Welcome again, ladies and gentlemen, to the Philosophy of Art and Science. As always, if you support these programs, head over to patreon.com/aksum. You could also go to join the channel directly on YouTube to support or find something that you like at aksum.substack.com or aksum.gumroad.com. Today, the episode is going to be in Amharic. ስለዚህ በአማርኛ እቀጥላለሁ. If you don't know Amharic, this is your chance to depart or to practice your hearing skills. የዛሬ ክቡር እንግዳችን ቆሞስ አባ አረጋዊ ናቸው. እንደምን ነው? እግዚአብሔር ይመስገን ዲያቆን ሄኖክ. አሜን. እንኳን በሰላምና በደህና መጡልኝ ወደ ድምጽ እና እንደዚህ ተንቀሳቃሽ ስዕል ማይከሌ. እግዚአብሔር ይባርክልኝ እንኳን ደህና ቆየ ስለ ወደዚህ ስለጋበዝከኝ በጣም አመሰግናለሁ እግዚአብሔር ይስጥልኝ አሜን እኔ የዚህ ማይክልሰን ፊሎሶፊ ኦፍ አርት ኤንድ ሳይንስ ይባላል አርት ጥበብ ወይም ኪነ ጥበብ ነው ሳይንስ ደግሞ ስነ አእምሮ ወይም ስነ ዕውቀት ማለት እንችላለን እና ስለዚህ ጉዳዮች ተመሳሳይ ጉዳዮች ፍልስፍና ወይም ጥልቅ ሐሳብ ውስጥ መግባት እንደነ ሶክራተስ መሆን የለብንም ራሳችን ቤተክርስቲያን የሐሳብ ባህር አላት ብሎ ይሰይማሉ አባቶቻችንና ይሄን የመጠቀ ሐሳቦች ላይ ማትኮር እወዳለሁና እውነት ለመናገር አነስተኛ ጊዜያት ነው በአማርኛ ያቀርብኩት ስለዚህ ደስተኛ ነኝ ፈቃደኛ ሆኖ ስለመጡና በዚህ መሰረት ከስም አጠራርን ጀምርና አንድ ከሰማሁት ከለመድኩት ነገር መነኮሳት እንዲሁም ዝም ብሎ የአብነት ተማሪዎች የሆነ ልምድ አላቸው አዲስ ስም መያዝ እና ለመሆኑ የርሶ ስም አረጋዊ እንደዚህ እንደሆነ ገምታለሁ ሁለት አረጋዊዎች አውቃለሁ እና እስቲ ከየትኛው እንደሆኑ ወይም ከሁለቱ እንደሆኑ ይነግሩኛሉ አንዱ ዘሚካኤል የተባለ ወጣት ሆኖ እንደ ሽማግሌ ዕውቀት ስለነበረው ወይም መንፈሳዊነት ስለነበረው አረጋዊ የተባለ ከተሳቱ ወይም ከዘጠኙ ቅዱሳን አንዱ ነው ሌላው ደግሞ ዮሐንስ ሳባ ነው ስሙ የሱ መጽሐፍ ከመጽሐፈ መነኮሳት ነውና እሱ ደግሞ አረጋዊ መንፈሳዊ የተባለ ከሁለቱ በየትኛው ነው የተሰየሙትና ስለ ስያሜው ጊዜ እንደው ታሪክ ቢያካፍሉን ደስተኛ ነኝ እሺ አመሰግናለሁ እርግጥ ይሄን እስም ለኔ እንግዲህ እኔ በዚያም መልከባል ሆነም ያ አረጋዊ ዘሚካኤል የተባሉት በመጀመሪያው የአገልግሎት ዘመን ኢትዮጵያ ውስጥ ወደ አክሱም መንግስት የመጡት ታላቁ የደብረ ዳሞ በሳቸው ነው እንግዲህ የተሰየምኩት እሳቸው አሳቡ እንግዲህ ዓለም አቀፍ ሰው ናቸው በክርስትና ስደት በአገራቸው በተፈጠረው የሃይማኖት ችግር ወይም ደግሞ የቤተ ክርስቲያን መከራ በዚያ ምክንያት ኢትዮጵያ ወይም የአክሱም መንግስት የሰላም እና የሃይማኖት ጽናት ያለው ህዝብ እና የተረጋጋ በአምላኩ የሚያምን ታሪክ ያለው መሰረት ያለው ክርስቶስንም በብሔራዊነት የተቀበለ ህዝብ መሆኑን ስለሚያውቁ ከተሳቱ ቅዱሳን ከዘጠኙ ቅዱሳን አንዱ የሆኑት ታላቁ አባት አባ አረጋዊ ወደዚህ ወደኛ ምድር ወደ አክሱም ምድር ወደ ኢትዮጵያ ምድር የመጡ እና ታላላቅ የመንፈሳውያን ስራዎችን ወንጌልን በማስፋፋት ቅድስናን በመስበክ የእግዚአብሔርን መንግስት ለላመኑት ወይም ላላመኑትም ጭምር በመስበክ መሪዎቹን ወደ እግዚአብሔር በመመለስ የሚታወቁ እስከዛሬም በብዙ ሰዎች ልብ ያሉ ታላቅ አባት ክርስትና ደግሞ ዓለም አቀፋዊ እንደመሆኑ መጠን እሳቸው ስማቸው እንግዲህ ዘሚካኤል ይባላል
ከዚያ ወደዚህ ደግሞ አረጋዊ ተብሎ የተሰየሙ በሳቸው ነው። እርግጥ በሳቸው ለመጠራት ከባድ ቢሆንም ቤተክርስቲያን ክህነት በሚንቀበልበት ጊዜ በዚያ በዙዋይ ገዳም አቡነ ጎርጎሪዮስ መንፈሳዊ ትምህርት ቤት ወይም የካህናት ማሰልጠኛ በዚያ ነው የተሰየመው። ይሄ በአሁን በህይወት ባሉ በብፁዕ አቡነ ጎርጎሪዮስ የምስራቅ ሸዋ ሀገረ ስብከት ጳጳስ የተሰየመ ስም ነው ማለት ነው። በጣም በጣም ድንቅ ነው። እና ይህንን ሲያነሱ ብዙ ሰዎች ከዛ ያለፉ አውቃለሁ፣ ታላላቅ መምህራን ጳጳሳትም አውቃለሁ። ከኔ ጳጳስ ጀምሮ ከብፁዕ አቡነ በርናባስ፣ አቡነ ናትናኤል ባለሳሳት፣ መጋቤ ሐዲስ እሸቱ፣ ብዙ ሰዎች ከዛ እንዳለፉ እንደተማሩ እሰማለሁ። ጓደኞቼም አሉኝ እዛ ሄዶ የተማሩት በእኔም እድሜ ትንሽ ከኔም ከፍ የሚሉ እስከ እርሶ እድሜ የደረሱ ሰዎች አውቃለሁ፣ ከእርሶም ያለፉ እንዳልኩ እና ይሄ የመሰየም ስነስርዓት የሚገርም ነው። እኔ እንጃ ሁሉም ኦርቶዶክሳውያን ጋር እንደዚህ ከሆነ ሊሆን ይችላል። ስለ ራሳችን ማውራት በአዲስ ኪዳን እንደዚህ አይነት ነገር እናያለን። ለምሳሌ ስምዖን ጴጥሮስ ይባላል፣ ሳኦል ደግሞ ጳውሎስ ይባላል። እና እንዴት ያዩታል ይሄ የስም መለወጥ ስነስርዓታችን? ይሄ የሃይማኖታችን ዋናው መሰረቱ ክርስቶስ ነው እና እርሱ ሐዋርያቱን በጠራ ጊዜ ብዙዎችን ስማቸውን ለውጠዋል። እንደተባለው ስምዖን የተባለውን ጴጥሮስ ብሎታል። ጴጥሮስ ማለት አለት ወይም መሰረት የማይነቃነቅ ማለት ነው። ያው መሰረትነቱ ደግሞ በወንጌል መሰረትነት ላይ በክርስቶስ ቃል ላይ የተመሰረተ መሆኑን ለማመልከት አንተ ጴጥሮስ ነህ ብሎ ሰይሞታል ማለት ነው። ከብዙዎቹ ምሳሌዎች አንዱ እሱ ነው። እንግዲህ ስምዖን ጴጥሮስ ጥያቄ የተጠየቀውን መልሶ ነው፣ አንተ የክርስቶስ የእግዚአብሔር መሲሁ ክርስቶስ ነህ እና በዚያ በፊልጶስ ቂሳሪያ ጠይቋቸው ነበር አይደለ? እኔ ማን ይሉኛል ሰዎች በሚልበት ጊዜ ብዙዎቹ ኤልያስ፣ ዮሐንስ ብለው ያው ከነቢያት አንዱ ይሉሃል ብለው ሲሉ ቅዱስ ስምዖን ጴጥሮስ ስምዖን ግን አንተ መሲሁ የእግዚአብሔር ልጅ ነህ፣ የሕያው እግዚአብሔር ልጅ ነህ ባለው ጊዜ እውነቱ ተገለጠለት ማለት ነው። ዋናው ክርስትናው መሲሁን መግለጥ ነው። የመጣውን ጌታ የመጣውን መድኃኒት መግለጥ እንዲችሉ ነው የተመረጡበትም ዓላማ። ስለዚህ ያ ቅዱስ ስምዖን ጴጥሮስ የተመረጠበትን ዓላማ ስለሚያውቅ ወይም ደግሞ ስላወቀ እግዚአብሔር የመጣበትን ዓላማ ራሱም የተመረጠበትን ዓላማ ይሄንን ስሙን በትክክል ስለጠራ አንተ ኮክ ወዲህ በዛቲ ኮክ አንተ መሰረት ነህ፣ በዚች መሰረት ላይ ተሹመሃል። መሰረቷም ወንጌል ናት፣ ምስጢረ ስጋዌ ናት። ስለዚህ ጴጥሮስ ነህ ብሎ አለው። ጴጥሮስ ማለት ያው አለት መሰረት ማለት ነው ለቃሉ። ስለዚህ ያ ስም መሰየም ይሄንንና ይሄንን በሚመስሉ ምስጢራት የመጣ ነው እና ቤተ ክርስቲያን ወደ ራሷ አገልግሎት ስትሾም የሃይማኖት አባቶች የሚሾሙትን ካህናት ወይም መነኮሳት ስም ይሰጣሉ። ለምሳሌ በፊት የፊት ስሜ የዓለም ስሜ የተለየ ነው፣ ሌላ ደግሞ የክርስትና ስም አለኝ ስጠመቅ። አሁን ግን ስመጣ የክርስትና ስሜ ኃይለ መለኮት ሲሆን ወደ ታላቁ አገልግሎት ወደ ክህነት ኃላፊነት ወደሚሰጥበትና በብዙ ደስታም በብዙ ፈተናም በእግዚአብሔር ክብር ኃይል በምናልፍበት የክህነት አገልግሎት ይሰይሙናል። ሲሰይሙ ግን ዝም ብሎ አይደለም። አባቶች በተለይ በገዳም በትምህርት ቤት በዝዋይ ሐመረ ብርሃን ገዳም ነው እና ክህነት የተቀበል ነው
እዚያ እንገመገማለን በትምህርት ቤት ውስጥ አብረን ስንኖር ቆይታችን ይታያል ምን ይሄ ሰውዬ ምን ነበር ተብለን እንገመገማለን ስለዚህ ስንገመገም እንግዲህ ከኔ ጋር የመነኮሱ ወይም ክህነት የተቀበሉ ሶስት ነበሩ እኔ አራተኛ ነኝ አንዱ ማቲያስ ተባሉ ሌላ ስም ተሰጣቸው አባ ማቲያስ አንዱ ቶማስ ተባሉ አንዱ ገሪማ አባ ገሪማ ተባሉ አንዱ እኔ ደግሞ አባ አረጋዊ ተባልኩ እንደውም ሊቀ ጳጳሱ ብፁዕ አቡነ ጎርጎሪዎስ አሁንም በህይወት አሉ ሲሰይሙ ምስጢር አለው ብለው ነው የሰየሙት እንግዲህ ሳውል የነበረው ጳውሎስ ተብሎ መሰየሙ ብርሃን ማለት ነው ያው የወንጌል ብርሃን ለዓለም እንዲያበራ ጳውሎስ ተብሎ ተሰየመና እንግዲህ ሳቸው በገባቸው አረጋዊ የተባለበት የራሱ መንፈሳዊ ምስጢር አለው ብሎ ሲሉ ጉባኤው ይሰማ ነበር በዚያን ቀን እንግዲህ በዚያ ምክንያት ነው ከራሱ ከወንጌሉ ከ12ቱም ሐዋርያት አስተምህሮ ከ318ቱም ሊቃውንት አስተምህሮ ከዚያም በኋላ በተነሱት እና ከዚያም በፊት ባለው ሁኔታ የቤተ ክርስቲያን የራሷ የምስጢራዊ አሰያየም ነው ልጆቿን የምትሰየምበት ይህ ሲባል ደግሞ ዓለማዊ ስማቸውም ተረስቶ ይጠፋል ማለት አይደለም አንዳንድ ሰዎች ይሄንን የስም መሰየም ሌላ ነገር ትርጓሜ ይሰጡታል ያልሆነ ትርጓሜ ግን ይሄ ለማንም ተለይቶ የሚሰጥ ሳይሆን በቃ በዚህ አገልግሎት በዚህ ሃይማኖት ለሚኖሩ ለየትኞቹም ሰዎች የሚሰጥ ስም ነው አዲስ ስም ማለት ነው ወደ አዲስ አገልግሎት በሚገቡበት ጊዜ አዲስ የክርስቶስን የእግዚአብሔርን ምስጢረ ስጋዌውን ዓላማ ክልል ውስጥ እንደገቡ የሚያሳይ ነው እና ከዚያው የመጣ ነው አሁንም ጳጳሳትም ቢሆኑ ካህናትም መነኮሳትም በዚህ ማዕረግ ይሰጣቸዋል ስም ይሰጣቸዋል ለአገልግሎታቸው በሚመች መልኩ ያው የታወቀ ነው አመሰግናለሁ እግዚአብሔር ያክብርልኝ እና ስለ ዝዋይ ጀምረናል እንደው ከዛ ትንሽ ወደ ኋላ ለመሄድ የተለያዩ ትምህርት ክፍሎች አሉ ወደዚህ ወደ ክህነት ትምህርት ለመግባት ማጠናቀቅ ያለብን በድሮ ጊዜ በወላጆች ጊዜ መሰማው የነበረው እያንዳንድ ሰው ካህን ብቻ ሳይሆን በአጠቃላይ ምእመናኑም ጭምር ፊደል መቁጠር አለበት አቡጊዳ ይገባል ከአቡጊዳ በኋላ መልእክተ ዮሐንስ ከዛ ወንጌለ ዮሐንስ ከዛ መዝሙረ ዳዊት እያለ ይቀጥላል እና ብዙ ሰዎች መዝሙረ ዳዊት ላይ ያጠናቀቃሉ የኔ አባት እንደ አብነት ለማድረግ ያጠናቀቀው ዳዊትን ከደገመ በኋላ ነው ማለት በሶስት ልዩ አይነት ያነባብ ዘዴዎች እና ይሄንን የመሰሉ ነገሮች ከሰፈር ቄስ ነው የተማሩት ዘመድ የነበር ካህን ነው የገፈት ወላጆቾ ሆን ብሎ እዚህ ሂድ እዚህ አትሄድ ያሉት ነው ወይስ ከራስዎት የመነጨ ሐሳብ ነበር ስለ ጅማሬዎት ይንገሩን ከፊደል ቆጠራ እስከ ዝዋይ ማለት ወደ አብነት መማሪያ ቦታዎች መሄዶ በጣም አመሰግናለሁ እግዚአብሔር እንግዲህ ሲጠራ በጣም በረቀቀ መልኩ ነው የሚጠራው የናቴ እናት ናቸው ያሳደጉኝ በጣም ትልቅ ክርስቲያን ነበሩ እርግጥኛ ያለንበት አካባቢ ምዕራብ ኢትዮጵያ ነው የአገልግሎት ሁኔታ ትንሽ አስቸጋሪ ነው ካህናት ብዙም አይገኙም ያደግንበት ቦታ ግን በልጅነቴ በህፃንነቴ ያደግኩበት አንድ ትልቅ ደብር አለ ባኮ ቅዱስ ሚካኤል የሚባል በዚያ ነበረ ፊደላትን የጀመርኩት እና ከዚያ እንግዲህ ወጥቼ ወደ ውስጥ ወደ ምዕራባዊው ኢትዮጵያ ወደ ውስጠኛው ምዕራባዊ ሄድኩ ማለት ነው ወደዚህ ወደ ወለጋ አካባቢ ሲሄድ ካህናት እንደልብ አይገኙም ግን
መሰረት እዚያ ፊደል በመቁጠር የዚህ የዓለማዊውን ትምህርት የዝቅተኛውንም ክፍላት እየተማርኩ ነው የቆየሁት። ከዚያ በኋላ ከቤተሰቤም ከራሴም ፋሚሊ የነበረው የሃይማኖት ጥንካሬ ነበረ፣ ያ ትውስታም ነበረ። ምንም እንኳ በቤተክርስቲያን ውስጥ አገልጋይ ባይኖርም በወር አንድ የሚከፈት ቢሆንም ያቺ በህፃንነቴ አይምሮዬ ውስጥ የቀረች የቤተሰቤ ሃይማኖት ነበረ። በዚያን ጊዜ ደግሞ አዲሱ መንግስት ስራውን የሚጀምርበት ጊዜ ስለነበረ ሞር የሃይማኖት ነፃነት ተብሎ በኃይል ይታወጅ ነበረ። በ1980 ዓመተ ምህረት ልጅ ነበርኩኝ። ያኔ ትዝ ይልህ እንደሆነ ብፁዕ ወቅዱስ አቡነ መርቆሪዎስ በረከታቸው ይደርብንና የተሾሙበትም ዘመን ነው። በዚያን ጊዜ እንግዲህ መማር እንዳለብኝ አመንኩ። ህፃን ነበርኩ፣ ልጅ ነበርኩ። ሃይማኖቱም በልቤ ነበረ። ያኔ ኤሌመንተሪ ነበረ የምማረው እና በዚያው የአባይ ወንዝ ቅርብ ነው። የሰሜን ሰዎች ማለት የጎጃም የጎንደር ሰዎች እየመጡ አንዳንድ እንስሳትን የተለያዩ እየገዙ እየነዱ ወደ ሀገራቸው ይሄዱ ነበረ። ከነሱ ጋራ በልጅነቴ ከካህናት ጋር በመመካከር ይሄንን ትምህርት ለመማር ጠፋው ማለት ነው፣ ሄድኩ ማለት ነው ወደ ጎጃም በአባይ በረሃ በኩል አድርጌ ወደ ጎጃም ቅርብ ነው። በዚያ ቡሬ ቤተሰብ አልደነገጡም? ቤተሰብ በጣም ነው የደነገጡት። ታሪኩ ብዙ ነው። እንግዲህ በዚያ የሃይማኖት እንቅስቃሴ የመንግስት ለውጥ በሚመጣበት ጊዜ ሰዎች በገፍ ወደ ሌላ ሃይማኖት ይሄዱ ነበረ። ጠባቂ አልነበራቸውም ብዙም። ያው የተለያየ እንደምንሰማው ያው ፖለቲካው ምኑም አዲሱ አይዲዮሎጂም ሲመጣ ሰው የተለያዩ ሃይማኖቶች እንቅስቃሴ የሚያደርጉበት አካባቢ ነበረ። ከኔም አባቴ ከወለዷቸው ወንድሞቼም እህቶቼም ብዙዎቹ ወደዚያ ሃይማኖት ይሄዱ ነበረ፣ ግን እኔ አልሄድኩም። ምክንያቱም መሰረቱ በውስጤ ስለነበረ የእመቤታችን ቤተክርስቲያን ነበረች። ወረቤራ ቅድስት ማርያም ትባላለች። አባቴ ያሉበት ቦታ ነው፣ የአባቴ ቦታ ነው። ያቺን ያው በወር አንድ እየሄድኩ ባትከፈትም እዚያች ውል ነበር፣ መጽሐፍ ቅዱስ አነብ ነበር። ግን ውስጤ የሃይማኖት ፍቅር ነበረ። በወር አንዴ ትቀደስ ነበረ። በወር አንዴ ለምትገለገለው አገልግሎትም ብዙ ተሳትፎ አደርግ ነበር። ያው በዚያ ምክንያት ካህናቱን አማከርኳቸው፣ በወር አንዴ እየመጡ የሚቀድሱትን። ጎጃም ብትሄድ ትምህርት ታገኛለህ አሉኝ። ደብዳቤ ጽፎ ሰጡን። የአንድ ቄስ ውበቴ የሚባል አሁን አባ ውበቴ ተብለው ነቀምት አግኝቻቸዋለሁ። ስራ አስኪያጁኝ ሄጄ አባቴ ናቸው መሰረቴ ማለት ይቻላል። ደብዳቤ ጽፈው የኔ ታላይ ከማርያም የሚባሉ ትልቅ የድጓ መምህር በረከታቸውን ያሳድርብን እጅግ የተባረኩ አባት ናቸው፣ ምሁር ናቸው። በሃይማኖቱም እውቀት እጅግ የላቀ እውቀት ያላቸው በድጓ በሚባለው ቆማ የሚባል የድጓ ሙያ ያላቸው፣ ሌላም በቤተክርስቲያን እውቀት የበለጸጉ በምንኩስናም ደግሞ እጅግ የተቀደሱ አባት ደብዳቤ ጽፈው ወደ እሳቸው ላኩኝ ማለት ነው። ከዚያ ጠፍቼ በአባይ በረሃ እንስሳት ይሄ ከብት ማለት በሬዎች፣ ላሞች፣ በቅሎዎች፣ ፈረሶችን እየነዱ የሚሄዱ ነጋዴዎች ጋራ ከነሱ ጋራ 3 ቀን ተጉዤ ሄድኩኝ ማለት ነው። ግን ከመሄዴ በፊት አባቴ ፋሚሊ አጎቴ የአባቴ ወንድም እንደ አጎቴ የምንቆጥረው በአባይ በረሃ አገምሳ የሚባል ቦታ ላይ ይዘው መለሱኝ ማለት ነው። በፈረስ በ5 ሰዓት
ጋልቦ መጥተው በኢንፎርሜሽን መለሱኝ ወደ ነበርኩበት ቦታ። እንደውም ቅጣት ሁሉ ሁለት ሳምንት ተቀጣው። ያው ቅጣቱም ከባድ ነበረ። ለምንድን ነው ምን አይነት ጤነኛ ነህ ወይስ ህመምተኛ ነህ? እዚያ በረሃ ሂደህ ወደ ሌላ ሀገር በዚህ እድሜህ የምትሄድ ተብዬ ሁለት ሳምንት ከቤት እንዳልወጣ ተደርጎ ተቀጣሁኝ። ከዛ አንድ አያታችን አሉ፣ አያታችን ነው የምንላቸው፣ አሳዳጊያችን ናቸው። ገዳም ማማ ገዳምነሽ ኃይሌ ይባላሉ። መንፈስ እግዚአብሔር ያደረባቸው ናቸው። መካን ናቸው። ልጅ አልነበራቸውም። ያው እኛን እንደ ልጅ አድርገው የሚያሳድጉ ናቸው። እና እሳቸው ህልም አየሁኝ አሉኝ። እና በቃ የጀመርከው አባት መልሶሃል። እኔ ግን ህልም አይቼልሃለሁ። በጣም ትልቁ ወይራ አለ። በወይራው እንደዚህ አይነት ፍሬ አላየሁም። እዚያ ስር ቁመሃል እና በባህር ላይ ሁሉ በወንዝ ላይ ስትሄድ አይቼሃለሁ። ወንዙ አያሰጥምህም፣ ዝም ብለው ወደ ተነሳህበት ሂድ አሉኝ። ልጅ እኮ ነኝ እና ገንዘብ የለኝም እንዴት ሊሆን ይችላል ብያቸው አልኩኝ። በዚያን ጊዜ እንግዲህ 100 ብር በጣም ብዙ ነው። በጣም በኢትዮጵያ 100 ብር ብዙ ነገር የሚያደርግ ነው። ብዙ ነገር የምትገዛበት ነው። ውድ ነው በኢትዮጵያ 100 ብር በዚያን ጊዜ ማለት ነው። እና 100 ብር ሰጡኝ እና 100 ብሩ እንዳይጠፋ ሱሪዬ ውስጥ በእጃቸው ሰፍተው ደግሞ በእኛ ሀገር የሚበሉ ምግቦች አሉ ለበረሃ የሚሆኑ እነሱን አዘጋጅተው በሌሊት ተነስተህ ሂድ ብለው እሳቸው እስከ ከተማው ድረስ ወሰዱኝ ማለት ነው። እነዚያ ከብት የሚነዱ አሉ፣ እዚያ እየነዱ የሚነግዱ ማለት ነው። እነሱ ጋር አገናኝተው እንደውም እኛ ለምናደርሰው ብር ይስጡን አሏቸው። 10 ብር ብዙ ነው ያን ጊዜ። 10 ብር ሰጡ። 10 ብር ሰጥተው በበረሃ ጠላ ይጠጣል። ጠላ ተገዝቶ ጠላ አንድ ኩባያ 10 ሳንቲም አንድ በበረሃ ማለት ነው። እና 10 ብር ሰጥተው ይዛችሁት ይሉ ምን ያህል መንፈስ ቅዱስ በውስጣቸው እየሰራ እንደሆነ እና ምን ያህል ይሄ አሁን የደረስኩበትን ቦታ እግዚአብሔር እያሳያቸው እንደሆነ በእሳቸው ነው። ሄድ ዝም ብላ አሉኝ። ሄድኩኝ። ያቺ ደብዳቤ አልጣልኳትም ነበረ። ደብዳቤዋ ተመልሳ ነው የመጣች። ቄሱ የጻፉልኝ ለቅዳሴ መጥተው ነው ያጻፍኳቸው። ተለምኖ ከሌላ ቦታ ነው የመጡት ቄሱ። እና ያቺን ደብዳቤ ይዤ ሲሄድ የሚገርም ነገር ከቤት አይወጡም። በጣም ምሁር የድጓ መምህር ናቸው። የኔታ መምህር ላይ ከማርያም ይባላሉ። በጣም በቡሬ ዳሞት ቡሬ ሚካኤል ይባላል። ትልቅ ቦታ ነው። ከዚያ የሚኖሩ ናቸው። ማንም ብዙ ሊቅ የሚያውቃቸው ትልቅ አባት ናቸው። በጣም መንፈስ እግዚአብሔር ከአፋቸው ከጸሎት የማያርፍ እንደው ስታያቸው ራሱ እንደው ተክለቁመናቸው ከቤተ ክርስቲያኒቱ ጋር ከቤተ ክርስቲያኒቱ ከእግዚአብሔር ቃል ተቀርጾ የወጣ የሚመስሉ መልአከ እግዚአብሔር የሚመስሉ ነው ማለት ሁኔታቸው ኑሯቸው ማለት ነው። እና ውጭ ቁጭ ብለው አገኙኝ። ብዙም አይወጡም ነበረ። በረንዳው ላይ ቁጭ ብለው አገኙኝ። ነጭ በነጭ ይሄ ፈትል በፈትል ነው የሚለብሱት። ጋቢያቸው ፈትል ነው፣ ሱሪያቸው ፈትል ነው፣ ነጠላቸው ፈትል ነው፣ ቀሚሳቸው ፈትል ነው። ጫማ አይለብሱም። እግራቸውን ስታይ በቃ በገነት ውስጥ የሚኖሩ ነው የሚመስሉ። በጣም ነው በቃ ቁጭ ብለው ሲጸልዩ በቃላቸው አገኘኋቸው። ከየት ነው የመጣኸው አሉኝ። እንደዚህ ከወለጋ ከምዕራብ ኢትዮጵያ ነው የመጣሁት። በጣም ገርሟቸው ሲያዩኝ ልጅ ነኝ በጣም አዝነዋል። እንዴት መጣህ እዚህ ድረስ ብቻህን? ቤተሰብህስ እንዴት አሉኝ። ደብዳቤውን ሰጠኋቸው። ያቺን አነበቡ። ስቀው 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 እዚህ እኮ ደጋዳሞት ማላን አብርሃም የሚባል ቦታ ነው ያለው አውቀዋለሁ ብለው ያው ግባ ተባልኩ። ያው እንግዲህ ያንን የትምህርቱን ተግዳሮት እዚያ ማረፊያ እንደውም በልዩ ሁኔታ ሁሉ ተሰጠኝ። ትንሽ ጎጆ ያው በጎናቸው እንግዲህ ሌት ተቀን ትምህርቱን የጀመርኩት እዚያ ነው። እሳቸው ውዳሴ ማርያም ነው በዛን ሰዓት ጾመ ድጓ ነው ምንድን ነው የሚማሩት? ያ ምሁር ናቸው እሳቸው። ሀይ ምሁር ናቸው በጣም በእኔ በእሳቸው ደረጃ ተማሪዎች አሏቸው። ዜማ የሚያስተምሩ፣ ንባብ የሚያስተምሩ፣ ራሳቸውም እዚያው ድጓውን እየተማሩ ታች ያሉትን ደግሞ የሚያስተምሩ አሏቸው። እነሱ ለእነሱ ሰጡኝ። እሳቸውም ደግሞ እንግዲህ ከሩቅ ሀገር ነው የመጣው
ለዛ ሀገር ሄዶ ካህን መሆን አለበት ማገልገል አለበት እኛም ስንሄድ ሊቀበለን ይችላል ያንን በቋንቋው ህዝቡን ያስተምራል በጣም ብለው ለኔ በጣም አንድ ልጅም ነበረ ሳሙኤል የሚባል ከኛው አካባቢ ሄደ ለሁለታችን በጣም ኃይለኛ ትኩረት ያደረጉ በደንብ ሌሊት ከንቅልፋችን እየቀሰቀሱ እሳቸው ይፈትኑን ነበር የተማርነውን ሌሎች መምራን ደሞ ድጓም የሚማሩ ዜማም የሚማሩ እኛን ያስተምሩን ነበር እንደዚህ ያድርገው ያው በዚያን ጊዜ ውዳሴ ማርያም ዜማ የተለያዩ የዜማ ክፍሎችን እንደውም እስከ ጾመ ድጓውንም ሁሉ በብዙ ስፍራውን አስተምረውናል በጣም እኛም አይምሯችን ክፍት ነበር እነት ለመናገር ሳቸውም ይደነቁ ይገረሙ ነበር ብዙ ጊዜ ለሌሎቹ ብዙ ጊዜ የሚወስደው ነገር እኛ ወዲያው እንይዘው ነበር ልጆችም ነበርን እርግጥ ከሌላ ሀገርም ስለመጣን ስራችንም ብለን ስለ ከሌላ አካባቢ ሀገሩ ያው ኢትዮጵያ ነው ሁሉ ከሌላ አካባቢ ስለመጣን ስራችን ብለን እንማር ነበርና እዚያ ነው የጀመርኩት በጣም ታሪኩ ረጅም ነው እንግዲህ እንዴት አድርጌ እንደምሰበስበው አላውቅም እንጂ ከዚያ በቃ በዚያ አካባቢ በተለይ ጎጃም በሚባለው አካባቢ ክፍለ ሀገር በጎንደር አካባቢ እስከ ደብረ አባይ ድረስ እንግዲህ በተለይ በመጀመሪያው ጉዞዬ 9 አመት ሙሉ ነው ኦልሞስት 10 አመት ሙሉ ነው በቆሎ ትምህርት ቤት የመጀመሪያው ጉዞ ላይ ነበርኩኝ ከዝዋይ ገዳም በፊት ማለት ነው እዛ ከዜማ ቤቱ ወደ ቅኔ ቤት ሄድን እሱን ለጠይቆት ነበር እንረዳዳለን ከጠፋን አብሮን ጠፋለን የኔ ስም ሄኖክ ደሞ የጠፋ ስለሆነ የተሰወረ ስለሆነ በጸባያችን ተመሳሳይ ይመስለኛል አባታችንና ይሄን ዜማ የተማሩ እኔ በተለይ መምህርም ስለሆንኩ በአለማዊ ስራዬ ወደፊት ደግሞ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ጋር የሚስማሙ ትምህርት ቤቶች ማስፋፋት ማበረታታት ሐሳብም ስላለኝ ሁሌም የሚያሳስበኝ ጉዳይ የዚህ ያብነት ጉዞና የዚህ የዘመናዊ ትምህርት እና እንዴት ሁለቱን መገናኘት እንደሚችሉና የኔ ጥያቄዎች ወደዚህ መር ያሉት ነው ከርሶ ልምድ ሰዎች እንዲማሩና እንደው ዝም ብሎ ታሪክ ወይም ተረት ለመተረት ሳይሆን ለጥቅማችን ለአሁንም ጠቃሚ ነው ብዬ ስለማስበው ነው ስለዚህ ወላዋይ እንዳይመስለው እኔ ሁሉም ይጠቅማናል ብዬ ስለማስብ ነው እና አሁን በዚህ ወቅት ልጅ ነው ልዩ ጥቅም ወይም ልዩ ጎጆም ትኩረትም ተሰጦ በዚህ ክቡራን መምህራን ፊት እና በዚህ ወቅት አሁን መምህራኑ ናቸው ቢመሩ እና ይህንን ተማር ይህንን አትማር ሚሉት ወይስ ምትፈልገውን ተማር ይላሉ አሁን በዚህ ወቅት ቅኔና ቅዳሴ ለመማር እንደገሰገሱ አውቃለሁ ግን ቅደም ተከትሎ አላውቅም እና በዛን ሰዓት እንዴት ነው አሁን ለምሳሌ ቅኔ ነው የቀደመው ወይስ ቅዳሴ እና እንዴት ነው ወደዚህ ውሳኔ ወይም ምርጫ የሚደርሱት መጀመሪያ ያው ዜማውን ንባቡን ትማራለህ ዳሴ ማርያሙን በቃል ትማራለህ ዜማውን ትማራለህ ዳሴ ማርያሙን ዜማ ሌሎቹ አሉ መስተጋብ የተለያዩ እስከ ላይኛው እስከ አርያም እስከ የተለያየ ጾመ ድጓ ዜማዎች እነሱን ትማራለህ የመጀመሪያ በንባብ ከታች ነው የምትነሳው ያው እየተማርክ ተራ አለው የራሱ የሆነ የትምርቱ ቀደም ተከተላለው ራሱ አንድ ዜማ ቤት ስትገባ የራሱ ቀደም ተከተላለው ቅኔ ቤት ስትገባ የራሱ ቀደም ተከተላለው ቅዳሴ ቤትም ስትገባ እንደዚያው አቋቋም ቤትም ስትገባ መዋሴት ዝማሬ መዋሴት ቤትም ስትገባ ሁሉም ቦታ ስትገባ ዝም ብለህ አይደለም ቀደም ተከተላለው ያንን ለመማር ግን መጀመሪያ ያው ዳሴ ማርያም መልካ ኢየሱስ ዜማውን ጭምር አልፎም የቃል ዜማዎች አሉ ጾመ ድጓውን ትማራለህ ድምጽህን በዜማው በያሬዳዊው ዜማ ይታሻል እዚያ ላይ ፋይት ትግል ታደርጋለህ እርግጥ አሰራሩ
በአይምሮ የሚገመት አይደለም በጣም በእኛ ሃይማኖት አብ ወልድ መንፈስ ቅዱስ ያለምዱ ይላል አሁን ያ ዘመናዊ ስላልሆነ ዓለማዊም ስላልሆነ ሰማያዊ ስለሆነ በመንፈስ ቅዱስ የወረደ ስለሆነ በጣም የሚገርም ነው ምክንያቱም የሚመችህ ነገር የለም አፈር ውስጥ ነው የምትተኛው የምትበላው ከህዝብ ሄደ ጠይቀህ ነው ያው በእንተ ሶማለ ማርያም ብለህ ነው የምትበላው ሐኪም ልዩ ሐኪም የለህም ዛሬ በልዩ ሁኔታ ልብስ እርዳታ የሚያደርግህ የለም የሚያደርግልህ የለም ያው ሐኪምህም በእንተ የእመቤታችን የቅድስት ድንግል ማርያም ጸሎት ነው አዳኝህም እግዚአብሔር ነው አንተም መምህራኑም እኩል ኑሮ ነው የምትኖሩት እነሱም በጣም ብዙ ዕውቀት በቃላቸውም በመጽሐፍም ይዘው አፈር ውስጥ ቁጭ ብለው ነው የሚያስተምሩህ ምን ያ እንዴት አይነት ትህትና እንደሆነ እንዴት አይነት ራስን መግዛት እንደሆነ እንዴት አይነት መጠን የሌለው እምነት ከመጠን ያለፈ እጅግ የበዛ ሃይማኖት ማለት በእግዚአብሔር መደገፍ ከትህትና ከዕውቀት ጋር እንዳላቸው ታያለ አሁን እኔ ያልኩህ አባት መጀመሪያ የጀመርኩትና ልቤ ተሰብሮበት የቀረው ትልቁ ነጭ ልብስ ለብሰው ብዙ ዕውቀት የቤተክርስቲያን ዕውቀት አሁን የቤተክርስቲያኗ ፕሮፌሰር ናቸው እና እሳቸው መሬት ውስጥ መሬት ላይ አፈር ላይ ቁጭ ብለው ነው የሚያስተምሩ ነጭ ልብስ ለብሰው እና የእሳቸው ኑሮ ትምህርቱ ብቻ ሳይሆን ኑሯቸው ራሱ ስታይ ውስጥህን እንትን ይላል ለእምነቱ ምን ያህል ደግሞ እዛ ምን ያህል ረቂቅ እንደሆነ ክቡር እንደሆነ ያ የሚሉት ቃልም እየገባቸው እንደሆነ ታያለ ከዚያም ወደ ህይወታቸው አገልግሎቱ ላይ ገብተ ስታየው ትቀናለ በቃ መንፈሳዊ ቅናት የሚያደርጉት ማህሌቱን ሲቆሙ አርያሙን ክስተቱን ስብሐተ ነጉን ሲሉት ከሊቃውንቱ ጋራ ያለ ምድር ላይ ያለው አይመስልም እዚያ በዋናው ስፍራ በሰማያዊው ስፍራ ከመላእክት ጋር ነው በመንፈሳዊ ዓለም ያለው ነው የሚመስልና እኔ በልጅነቴ ተማርኬ የቀረውበት ህይወት ነው እና ምንድነው ያስተምራሉ ከዜማውን ሁሉ ትማራለህ በደንብ ያስተምሩሃል ቀጥቀጠው መንፈስ ቅዱስም እንድትወደው ያደርጋል እንድትጸና ያደርጋል ምንም አይነት በዚያን ጊዜ እዚህ ቦታ መደባለው እንዲህ አይነት ስልጣን አገኛለሁ ብሎ ነገር የለም እምነት ብቻ ነው ያለው በቃ ወደፊት ያለችዋን ቤተ እግዚአብሔር ውስጥ ለመኖር ለማገልገል ዕውቀቱን ለማግኘት እንጂ ምንም ሌላ ነገር ዓለማዊ ነገር የሚታይ ጥቅም ነገር የለም እነሱም ስለ ጥቅም ምድራዊ ጥቅም ይሄን ብትማር ይሄንን ታገኛለህ ብሎ አይሉህም ብቻ ለጸሎትና ለአገልግሎት ህዝብን ለቤተክርስቲያንን ለመምራት በቂ ካህን ሊቅ የሆነ የተማረ ካህን ለመሆን እንድትሆን ተማር ይላሉ አስተምረው አይጠግቡ ስትማር ደስ ይላቸዋል ያው እኔ ደግሞ አማርኛ ይቸግረኝ ነበረ በጊዜው በዚህም ያዝኑልኝ ነበረ ምክንያቱም ቋንቋ ትንሽ ያው አማርኛ መናገር ከባድ ነበረ በዚያን ጊዜ ለኔ እዚያ ነው እንደውም በተለይ ቀኔ ቤት ነው የለመድኩት እንደዚያውም አፌን እየያዘኝ አእምሮዬ በጣም ክፍት ነበረ እና እሳቸው ብዙ ጥያቄ ይጠይቁ ነበረ እናንተ ያኔ ወልደ ሚካኤል ብለው ነው የሰየሙኝ እሳቸው እና ወልደ ሚካኤልን አታዩትም እንዴ እናንተ እያሉ ተማሪዎቹን ራሱ የሚቆጡበት ሁኔታም ነበረ እና ከዚያ በኋላ ወዴት ትሄዳለ ምስጢራትን እንድታውቅ ቅኔ ቤት ትሄዳለ እሳቸው ቀጥታ ያንን በደንብ ካስተማሩ በኋላ እንግዲህ ዜማው ወደፊት አንተ አይተ የምታሻሽለው ካለ የኛ ቆማ ነው ዜማው ብቻ መማር ጥሩ ነው ዞሮ ዞሮ ግን ቅኔ ቤት ሂድና ተማር ብለው ራሳቸው ግዕዝ ማለት ነው ወደዚያ ስንቅ ሁሉ ጭነው የተከማቸ የተቀመጠ ኮቾሮ ድርቆሽ አለ በጣም ለምግብነት ለተማሪ ምግብ የሚመች ምግብ ነው እንጀራ ነው የተጋገረው እንጀራ ይደርቃል ያው ያ ተጭኖ በገፍ ተሰጥቶኝ ይዤ ከዚያ ወደ ቅኔ ቤት ሄድኩኝ ቅኔ ቤት ደግሞ እንግዲህ ከጉባኤ ቃና ጀምሮ እጣነ ሙገር የሚባለው ድረስ የራሱ የሆነ ደግሞ ቅደም ተከተል አለው ያ እንግዲህ የራሱ አገባብ አለው የግሶች አጠናን አለው
እንዴት እንደምሽመደዳለው እሱ ራሱ የቤተ ክርስቲያኒቱ የራሳ የማስተማር ሲስተም ተማሪውና በአስተማሪው የሚገናኙበት ራይ የሚተዋወቁበት የሚስማሙበት የሚተራረሙበት ያስተምህሮ ዘይቤ አለው። እንግዲህ ቅኔውን ካወቅ ግዕዙን ካወቅ በጣም ሌላው ምስጢር ለመስማት አትቸገርም። ቤተክርስቲያኗ ያላት መጻሕፍት ያላትን የሚዜመውን የሚባለውን በተለይ በሰሜኑ ኢትዮጵያ በብዛት በግዕዝ ነው አገልግሎቱ የሚሰጠው። ያንን ተሰማለ ማለት ነው። የበለጠ ነፍስህ እየረካች እየተደሰተች ከአምላኳ ጋር ፍስሐ ወሐሴት እያደረገች ደስታን እያደረገች እንድትኖር ምስጢሩን ተሰማለ ማለት ነው። እንግዲህ ያለው ጥንታዊው በመንፈስ ቅዱስ አባቶችም ሲያገለግሉበት የነበሩት ያው ግዕዝ ነው። እንግዲህ በዚያ በግዕዝ ያንን ለመማር እንሄዳለን። ከዚያ በኋላ እንግዲህ ልዩ ልዩ ትምህርቶች አሉ። እውነት ነው እርሶ ካሉት፣ ለምሳሌ በቅርብ ጊዜ እኛ ጋር ስፋተ ነግ ጀምረናል እና አንዱ የተመሰጥኩበት በዚህ ባለፈው ሳምንት በመጻጉዕ ስፋተ ነግ ቀለም ላይ እስብክ ግዕዛነ ወእክስት አይንተ እውራን አውየ ፈነወኒ ብዙ እንዳለበላሸው ትግዕዙን ተስማለት ልክ ነው ያልከው። እስብክ ግዕዛነ ማለት ነፃነት የሌላቸው ነፃነትን እሰብክ ዘንድ ማለት በባርነት በዲያብሎስ ባርነት የተያዙትን በሰይጣን ባርነት የተያዙትን ነፃነትን እሰብካቸው ዘንድ ምንድን ነው ሌላው ያልከው? እክስት አይንተ እውራን አቡየ ፈነወኒ። አቡየ ፈነ አባቴ ላከኝ። አይነ እውራን ማለት ያው ከወንጌል ውጪ መኖር ያው ስውርነት ነው። አይነ ስውራን የሚባለው አባቶች እንደተናገሩት ሀበነ እግዚኦ አዕይንተ አእምሮ ውሳጣዊ አይኖቻችንን ክፈትልን እንዳሉት የጨለመባቸው እንዲበራላቸው የወንጌል ብርሃን እንዲበራላቸው የእውነት ብርሃን እንዲበራላቸው ማለት ነው። በዛ ይሄ እንግዲህ እስብክ አቡ የፈነወኒ እስብክ ግዕዛነ እክስት እውራነ አቡ አባቴ ላከኝ ያለው ወልድ ነው፣ ክርስቶስ ነው። እና ይሄን ለመስማት ምን ማድረግ አለብህ? ቅኔ ቤት። ቅኔ ማለት ግዕዙን በሙያ የምትማርበት በክፍል በተራ የምትማርበት በደረጃ የምትማርበት ከነሙያው የራሱ የሆነ የግዕዙ የራሱ የሆነ ሙያ አለው። ያንን የምትተምረህ ነው ይሄንን መስማት የምትችለው አሁን የተባለውን ምስጢር እና ሌሎቹን ምስጢራት እና አሁን ይሄ የሚገርም ነው። ወንጌል ነው እንግዲህ ይሄ መጽሐፈ ኢሳያስ ነው። አሁን ይሄ ከወንጌላት አንዱ ነው። ኢሳያስም ይሄንን ተናግሯል። ነፃነት ለሌላቸው በኃጢአት ባርነት ላሉት እሰብክ ዘንድ የእግዚአብሔርን ዓመት እነግር ዘንድ ብሎ የተናገረው ወንጌሉ በግዕዝ ሲባል አንተ ትሰማዋለህ፣ ለሌሎች ደግሞ ለሚሰሙት ምዕመናን በምትችለው ቋንቋ በየትኛውም ቋንቋ ተርጉመህ ትነግራቸዋለህ። እንዲህ ለማለት ፈልጎ ነው ብለህ ማለት ነው። እውቀት በጣም ጥሩ ነው። ይሄን ለማወቅ ደግሞ እንግዲህ ቤተክርስቲያኗ ብዙ የእውቀት ነቃ ፈልፈልማ የህይወት የህይወት ውሃ ምንጭ የሞላባት ቤተክርስቲያን ናት። እውነት ለመናገር በልጅነታችን እዚያ ያደግንበት አካባቢ አንዳንድ የሃይማኖት ቡድኖች የሚናገሩት ነገር እና እኛ ሂደን በተለይ ከምንጩ ከሊቃውንቱ ቁጭ ብለን ያየነው የሰማነው የተማርነው ምስጢር ስናወዳድረው አይገናኝም። አንዳንድ ፍጥረታት ይዋሻሉ፣ ሰዎች ማለት ነው። ሃይማኖቱን ለማዳከም ሲፈልጉ ግን በጣም የሚገርም ምስጢር የሚገርም እውቀት ነው ያለው። በዚህ ነው የሄድኩት ማለቴ ነው። በቅርብ ጊዜ እኔና እርሶ ሳይቀረጽ ስንጫወት የነበረ ከአንድ ከሌላ አባት የተማርኩት ነገር በዚህ ከግዕዝ አወራረዱ ለምሳሌ ኮነ 64 ትርጓሜዎች ወይም ፍቹ እንትን ግሶች እንደነበሩ እና
እርሶ ሲተነትኑ ነበሩ እና ሲተነትኑ ሳሉ ኪን አሉ እና ገረመኝ ምክንያቱም ኪን የሚለው ቃል በሌላ በዚህ በቅዳሴው በትንሳኤ ጊዜ በመንክር ኪን የሚለው በሌላው ደግሞ ሰዎች እንደ ቲያትር ሲያድርጉ ኪነ ጥበብ እንዲሁም መዘምሩ ኪነ ጥበብ የሚባል አሉ አይደል ከመዘምራኑ እና ከዛች ኪን የሚለው ቃል አቅ ነበር እና እንደ ዘዴ እንደ መላ ነገር ግን እንደ ሆነ ነገር እና ከሆነ ጋር ሲያገናኙት እንዳሉት ሚስጥሩ ምጡቅ ነው እና ደስ ብሎኝ ነበር ስለዛች ወይም ስለሌሎች ዋናው ግሱ ይሄድክ ከሆነ ብለ ይከውን ይሆናል ይኩን ይሆን ዘንድ ይኩን ይሁን እያልክ ከዋኒ እያልክ እያረባሁት ሄዳለ ግሱ ለምሳሌ ቆመ ይቀውም ቀዋሚ ሆረ ይሐውር ብለ ሐዋሪ ሐዋርያት ሐዋሪት ሁረት ማለት ሐዋርያ ከዚህ ነው የሚወጣው እና ግሱ ራሱ ሙያው እየሰፋ ራሱን እያበዛ እያንዳንዱ የሚሰፋው የሚበዛው ግስ ደግሞ ስም አለው ለምሳሌ ኮነ ይሆናል ብሎ ሆነ ብሎ ይላል ይከውን ካለ በኋላ እንደገና ይኩን ብሎ ትእዛዝ ይሆናል እያለ ትእዛዝም ይሆናል መሆንን ያመጣል ሴትየዋን ያመጣል ወንድየውን ያመጣል ሩቆችን ያመጣል ቅርቦችንም ያሳያል ብዙዎችንም ያሳያል ከዋንያን ብሎ ብዙዎችን ከዋንያት ብሎ ደግሞ ብዙዎች ሴቶችን ከዋኒት ሴትየዋን ሴት አንድን ሴት ያሳያል ከዋኒ ብሎ ደግሞ እንደዚህ እያለ ሴቱን ወንዱን ሩቁን ቅርቡን ብዙውን ነጠላውን እያለ ከዚያ ደግሞ ወደ ሌላ ገለጻ ይገባል ማለት ነው እና እርግጥ በዚያ ውስጥ ብዙ ሙያ ብዙ ጥበብ አለ ይሄንን ለማግኘት ግን ከቦታው መገኘትና መድከም ያስፈልጋል ይሄ እንግዲህ በእግዚአብሔር መንፈስም መምህራኑ ለሃይማኖታቸው ሲሉ ተማሪዎችም ለእምነታቸውና ለነገይቱ ቤተክርስቲያን ተተኪነት ሲሉ ብዙ መከራ ብዙ ረሃብ ብዙ ጥማት ብዙ ርዛት ውስጥ አልፈው ብዙ ለግል ስጋቸውም ትኩረት ሳይሰጡ ለወጣትነታቸውም በእውነት ትኩረት ሳይሰጡ ሁሉን ነገር ችለው በዝቅተኛ በሆነ ኑሮ ከፍታ ያለበትን አሁን ቤተክርስቲያኗ እዚህ ደረጃ የደረሰችበትን እውቀት ቤተክርስቲያኗ እኛ ጋር የደረሰችበትን እውቀት ይሰበስባሉ ማለት እጅግ ቅዱሳን ናቸው እውነት ለመናገር አይምሮ ከሚችለው በላይ ተናግረ ይሄንን ቅድስና ይሄንን ትዕግስት ይሄንን ደግሞ ዓለም አቀፋዊነት ይሄንን መንፈሳዊ የመምህራኑ መንፈሳዊ አባትነት ነግረው የምትጨርስ አይደለም አስተምረው አይጠግቡ በመማር ሃይቀኑ በእድገት ይደሰታሉ የነሱን ዕውቀት በመወሰንህ እጅግ ደስተኞች ናቸው ልጅ እንደወለዱ ነው በቃ እንደውም ከሳቸው ተምሮ ካንተ ደግሞ የሚማረው የልጅ ልጅ ነው የሚባለው አስተምረው ከሆነ አብነቱን ወስነው ከሆነና በዚህ አይነት ሁኔታ ያለው ዳዊትን ሲጠቅሱ ምንድነው ከአባቶች ፍንጫ ልጆች ተወለዱልሽ አንዳንዴም ሲያጋነኑት ሰምቻለሁ አንድ ቀለም ያስተማረ እንደ አባት ነው ወይም እንደ ፈጣሪ ነው ይላሉ አንዳንዴ ሲያገዙት ከረከ ይላል በባህሉ አንድ ቀለም የነገረህ እንደ አባትህ ሁለት ቀለም የነገረህ ማለት እንደ ፈጣሪህ ማለት ነው ያው ጌታችን ኢየሱስ ክርስቶስ አደቃ ሐዋርያቱን ሰብስቦ የሰማይን ምስጢር ገለጠላቸው አስተማራቸው በዚያው መስመር ነው የመጣው አስተምህሮው እና ሰብስቦ አስተማራቸው በሚሄድበት በሚበላ በሚቆምበት በሚቀመጥበት በሚያድርበት ያለውን የነቢያቱን
የጥንቱንም ምስጢር እነሱ ትንቢት የተናገሩትን ራሱ ደግሞ ይዞት የመጣውን የዘላለም ህይወት አላማና ነገ ሊሄዱበት ሊያገኛቸው የሚችለውን ሊቀበሉት የሚችሉትን ኃላፊነት ሁሉ ሐዋርያቱን ሰብስቦ ገለል አድርጎ በየዋሻው በየኮረብታው በየከተማው በየባህሩ በየጋራው በየሸንተረሩ ያስተምራቸው ነበር እና እነዚህ መምህራን የዚያን ምሳሌ ነው ያሉት። እሱ በዚያን ጊዜ ዝቅተኛ ኑሮ ኢኮኖሚው በወረደ ነገር ግን በመንግስተ ሰማያት በዘላለም ህይወት ዓላማ በተሞላ በጣም ሉዓላዊ በሆነ በተከበረ ዓላማ ውስጥ ደቀ መዛሙርቱን ያስተምራቸው ነበር። ገንዘብም ያላቸው ስልጣንም ያላቸው ውቅናም ያላቸው ትተውት አሳም የሚያጠምዱ ዝቅተኛ ኑሮ ያላቸው ኑ በመንግስተ ሰማያት ህዝብን እንድታጠምዱ አደርጋቸዋለሁ እያለ እየወሰደ ያስተምራቸው 3 አመት ከ3 ወር አስተምሯቸዋል። ትልቁን ቴዎሎጂ የከፈተው እሱ ነው እና ከዚያ ነው እንግዲህ መምህራኑ በመንፈስ ቅዱስ የወረደውን ቅዱሱን ቃል በመተርጎምም በማዜምም በማመስጠርም የሚያስተምሩት። በእውነት ያለ ሐሰት እና ያልተነጋገረንበት እና ብዙ እንደ ክርክር መልክም ለማስቀመጥም አልፈልግም ግን ልዩነት አለ ለማለትና ያ ልዩነት በበራ ሁኔታ ካየነው እንደ ውበት ማየት የምንችልበት ይሄ ቆማ ወይም ቆሜ ብሎ ጠቀሱ አንድ ዜማ ነው። ከዛ ከጎጃም አካባቢ ሌላ ማጫብር ሰምቻለሁ። ከሰሜን ሸዋ የተጉለት ዜማ እንዳለ ሰምቻለሁ። ትንሽ ዳከመ ነው ግን በአዲስ አበባ ትንሽ የሰፈነ ነው። እንዲሁም በዲሲ በቅርብ ጊዜ አይቻለሁ። አንዳንድ ጓደኞች አሉኝ እንዲህ አይነት ዜማን ማስፋፋት የሚገሰግሱ። እንዲሁም ግን የሚታወቀው ጎንደር ውስጥ የቤተልሔም በተለይ ደቡብ ጎንደር የቤተልሔም የሚባል ዜማ አለ እና ወደ ቅኔው ስንመጣ ከሰማሁት እናንተ ናችሁት የሄዳችሁበት እኔ በመስማት ነው እንኪያ ስምነት ከመስማት ነው እንዲል እኔ ከመስማት ነው እና የዋድላ የሚባል የጎንጅ የሚባል እና የሰምና ወርቅ የሚባሉ ቅኔ ዘርፎች ወይም ልዩ ትምህርት ቤቶችም አሉ። የእርሶ የቅኔ መምህር የነበሩት ከአንዱ ናቸው ወይስ እያቀላቀሉ ነው? እንዴት ነው የዛን የተለያዩ ቅኔ ቤቶችን እንዴት ያዩታል? እንግዲህ ብዙ አይነት አለ። ጎጃም ውስጥም በወሎ ውስጥም በሁሉም የተለያዩ ቅኔ ቤቶች አሉ። እርግጥ እነሱ ከኛ እውቀት በጣም የሄዱ ናቸው። ጎንጅ የሚባል አለ፣ ዋሸራ፣ አሁን ልጃምበር አካባቢ ጨጎዴ ሀና የሚባል አለ። የተለያዩ እንዳልከው በዋድላ አለ። የተለያየ እነዚህ ሁሉ ቦታ አላቸው። እነዚህ የራሳቸው ረቂቅ የሆነ እውቀት ምስጢር አለ። እኛ የምንችለውን ነው የተማርነው። ማለት በአቅማችን ለእኛ ለአገልግሎት የሚሆንን ያህል ነው እንጂ የተማርነው በጣም ሙያው በጣም የቅኔ ሙያም ምስጢሩም የአዘራረፉም የአቀኛኘቱም ሲስተሙ የየራሱ በየቤቱ አለ። እኛ ያው ሰምና ወርቅ የሚለው ላይ ነው እኛ የተማርነው። ሁለት ቦታ ነው እኔ የተማርኩት። ማለት ብዙ ቦታ ጀመር አድርጌ ተምሬያለሁ፣ ግን ሁለት ቦታ በሚገባ ተምሬያለሁ። አንዱ የዚሁ የኔታ ያሬድ ተማሪ የነበሩ የኔታ አብዩ የሚባሉ ጎጃም ውስጥ ጋተጎን መድኃኔዓለም የሚባል ቦታ አለ። ብዙ ቦታ እጅ ተምሬያለሁ፣ ግን በደንብ ቁጭ ብዬ የተማርኩት እዚያ ነው። እንደገና ደግሞ ከእሳቸው የተማሩ ግን ቅኔያቸው ትንሽ ወደ ውስጥ እዛ የሚያደላም ናቸው። የኔታ መክብብ የሚባሉም አሉ። ሉማሜ ማርያም የሚባል ቦታ አለ። እዚያም ከመወድስ ተምሬያለሁ። የሞላሁት ግን እዚያኛው ነው። እንደገና ዝዋይ መጥቼ ደግሞ ያው የታወቀ ቅኔ ነው። አሁን መምህራችን እነ መምህር ሼቱም የቅኔያት መምህራን ነበሩ።
ከዚህ ከበዓታ የወጡ አብዛኛው ምስጢሩ እንደ ዋድላቅኔ ሙሉ የሆነ ንባብ ያለው ሙሉ ሲሉ ምንድነው ሊዩነቱ? ንባቡ ሙሉ ይዝማል ማለት ነው? ይዝማል ንባቡ እና ያ የዋድላቅኔ ያው ሰምና ወርቅ ነው እኛ በብዛት የተማርነው በምንችለው ነው የተማርነው እና እዚያም አስተምረውናል በተለየኛ የዘዋዩ ቅኔ መምራችን በአካል የነበረው አሁን የአዲስ አበባ ሀገረ ስብከት ራስኪያጅ የሆኑ ሊቀ ጉባኤ አባ ተክለሃይማኖት ናቸው። ከዚያ ከጎጃም መልስ ከሳቸው ነው የተማርነው እና እንግዲህ ሙያ ወደ ሙያው ገብተን ከተናገርን ሙያው በጣም ጥልቅ ነው። ከአይምሯችንም በላይ ነው። ብዙ ነገር ነው ያለው በውስጡ እና እውነት ነው እና ል ነው የተማርነው እውነት ነው የተናገሩት። እንደ አቅሞት ለተወሰነ ደረጃ ለተማሪ የሚሆን ትምህርት አለ፣ ለመምህራን ደግሞ የሚሆን ትምህርት አለ። እሱም እንደ አካባቢው ይለያያል። እና ወደዚህ ወደ ቅኔዎት የገቡት ግዕዝን ለማስማት ነው፣ ከየኔታው ምክር ተቀብሎ ነው። ከዚህ በኋላ እዛ ወደ ተከዜ ወንዝ ወደ ደብረ አባይ ሄዱ። እዛስ ለመሄድ ለመድረስ የራስ ውሳኔ ነበር ወይስ ይሄን ምክር ነበር እዛ ከነሱ ዜማ ጋር ሂድና ከልስ ያለው ሰው አለ? እንግዲህ አሁን ትምህርት ሲባል የቅኔውም የቅዳሴውም ብቻ የዜማውም ብቻ ሳይሆን የተለያዩ ቦታ ላይ የተለያየ ትምህርት ትማራለህ። እዚያም እያለሁ ወደ ከቅኔ ቤት እንደወጣሁ ወደ ሐዲሳት ትርጓሜ ቤት ነበር የሄድኩት። እሺ እሺ። እና እዚያም ብዙ አንድ አመት እዛው ጎጃም ወይስ አዲስ አበባ? ጎጃም ውስጥ ፍኖተ ሰላም ጎን ሸምበቁማ ሚካኤል የሚባል አንድ ትልቅ አባት አሉ። አሁን እንኳን ወደ እግዚአብሔር ይደዋል። እሳቸው ጋር ነው የሄድኩት። እንግዲህ ከዚያ በኋላ የተወሰነ ጊዜ አቋቋም ቤትም ሄጄ ነበረ ወደ ደብረ ኤልያስ አካባቢ። ዞሮ ዞሮ እዚያ ትንሽ ያንንም እንትን ካልኩ በኋላ ወደዚህ ወደ ቅዳሴ ቤት ደብረ አባይ አይደለም የምትሄደው። መጀመሪያ ካሉት መምህራን ነው እንደዚያ ቁጭ ብለህ የምትማረው። ተምረህ አጠናቀህ ጨርሰህ እዚያ የምትሄደው ለማስመስከር ነው፣ ለማመሳከር ነው የተማርከውን እውቀት ከዚያ ትልቁ ቦታ ዋናው አብነት የሆነው ቦታ ላይ ከዚያ እየመጡ ነው እና የሚያስተምሩት። እዚያ ተምረው ነው መምህራኑ መጥተው የሚያስተምሩት። እዚያ ድረስ ትሄዳለህ እዚያ። ስለዚህ ሌላ ዜማ አልነበር? አሁን ለምሳሌ ሰደድ ኩላ የሚባል ሌላ ሁሉ ዜማ አለ እና እዛው ጎጃም የተማሩት ከደብረ አባይ መጡ ነው እንጂ ሰደድ ኩላ ተምሮ የመጡ አይደሉም። ሰደድ ኩላ ሌላ ነው፣ ቦታ ነው። ሰደድ አሁን ቅድም እንዳልከው አጫብር የሚባለው ቦታ ነው። ቆማ ፋሲለደስ የሚባለው ቦታ ነው። ቤተልሔም የሚባለው ቦታ ነው። የጥንት ሰዎች ከእግዚአብሔር ቃል ውጪ በቃ ሌላ ስራቸው የእግዚአብሔር ቃል ነው። በእግዚአብሔር ቃል ላይ በቃ መንፈሳዊ ፍልስፍና መንፈሳዊ እውቀታቸውን ማስፋት ነው። እና አሁን የቆማ ዜማ የሚባለው በጣም ጥንታዊ ዜማ ነው። የአጫብር ዜማ የሚባለው ጥንታዊ ዜማ ነው። የቤተልሔም ዜማ የሚባለው አንድ ነው፣ ተመሳሳይ ነው፣ ግን የተወሰነ ቦታ ላይ ይለያያል። እንደዚሁ ሁሉ የሰደድ ኩላ የሚባለውም በጊዜያቸው ቦታ ነው። እሱም ቢሆን እዚያ ቦታ ላይ ያሉ መምህራን በራሳቸው ዜማውን በጊዜያቸው የነበረው ዜማ ነው። ደብረ አባይ የሚባለው ዜማ ግን በዋናው እንግዲህ ፈላስፋው የዚህ የድጓ መምህር የነበሩ ግን በጣም ባለሙያዎች የሆኑ ሁለት አባቶች የእንታ ገብረ ኪዳን የሚባሉ እና የኔታ ኋላ ሼት የሚባሉ ታላላቅ አባቶች በደብረ አባይ ብፁዕ አቡነ ሳሙኤል በረከታቸውን ያሳደረብን እዚያ ያሉ ቅዱሳን ናቸው። እነዚህ እሳቸው ቅዳሴ ማርያም ጸሎታቸው ስለሆነ አቡነ ሳሙኤል ዘዋልድባ
የመቤታችን አፍቃሪ ስለሆኑ የጥበብ የቅድስና አባት ስለሆኑ በሳቸው ገዳም በሳቸው ቦታ ይሄ ትምህርት ምስክርነት ይሰጣል። ያንን ዕውቀት አብነቱን ያጠናቀቁ በሙያው የተካኑ በዚያ ጉዳይ ላይ ተመራምረው የኢትዮጵያ ሊቃውንት ያሳመኑ ታላላቅ አባቶች በቤተክርስቲያኒቱም ጥንታውያን አባቶች ዕውቅና የተሰጣቸው ከዜማው ጋርም ከዋናው ቤተልሔሙ ዜማ ነው የሚቀርበው። ይሄ አሁን የደብረ አባዩም የላይ ቤትና የታች ቤት ቅዳሴ የሚባል ነው ከቤተልሔሙ ዜማ ጋር ይቀርባል። ከዚያ ጋር ታኮ ግን የራሱ ወዝ አለው፣ የራሱ መንፈሳዊ ፍልስፍና አለው። ግን ከዜማው ጋር ከቤተልሔሙ አሁን ቅድም ያልኩ አጫብር ዜማ አለ፣ ቆማ ዜማ አለ። ጥሩ ዜማ ነው፣ ከቤተልሔሙ ጋር ብዙ የሚርቅ አይደለም። ግን ይሄኛው ግን ከቤተልሔሙ ዜማ ጋር ተያይዞ የሚሄድ ነው፣ የቅዳሴው ዜማ ለማለት ፈልጌ ነው። ዋናው እነዚያ ቅዱሳን አባቶች በዚያ ቦታ ላይ ቁጭ ብለው አስተምረው ሙያውንም አደላድለው ተመራምረውበት ከዜማ ጋር አገናኝተው አንቀጽ ሰርተው ምልክት ሰርተው ዜማውን አባት ዋና የያሬዱን ዜማ መሪ እሱ በላዩ ላይ ምልክት አለ፣ ጭረት፣ ደረት፣ ድፋት፣ ሂደት የሚለው እነዚህን ሁሉ የተለያዩ ዜማዎችንም ስረይ የሚባሉትን የዜማ አለቃ፣ የዜማው አስተዳዳሪ፣ የዜማው መሪ የሆነውን በላዩ ላይ እያመለከቱ አዘጋጅተውት ለእኛ ላለነው ትውልድ አስረከቡን። እዛ የምንሄደው መጀመሪያ ከተለያዩ መምህራን ተምረን ነው እንጂ ዝም ብለን አይደለም። አይከሄድም ማለት ነው። ለአብነት ያህል ወይ ከሰዓታት ክፍል ወይ ከዚህ ከቅዳሴው ከአኮቴቱ ከግዜነ ይሁን ከዲዮስቆሮስ ወይ የከበዶት ወይ ቀላል የሆነ ወይም ነፍሶት ላይ የሆነ ወይም ጊዜያዊ የሆነ ዜማ ለአድማጮቻችንና ለተመልካቾቻችን ቢጋብዙኝ ደስተኛ ነኝ። ያው ዜማው እንግዲህ ብዙ ነው። ስንቱን የዚህ ከቅዳሴው አሁን ለምሳሌ እግዚአብሔር ዘተናገ ምስለ አቡነ አብርሃም በላዕለ ሰምንባር እንዘይብል አብርሃም አነ ውእቱ አምላክከ ወአምላከ አበዊከ ኢኮንኩ ባይደ አምላከ ወኩን አቃቤ ለትእዛዝየ ወለቃለ ዚአከ ወለቃለ ዚአየ ዘነገርኩከ ወአነ ሁቦሙ ርእስተ ለደቂቅከ። እግዚአብሔር አብርሃምን አብርሃም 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 አነ ውእቱ አምላክከ እኔ አምላክህ ነኝ የአባቶች አምላክ ነኝ አለው ማለት ነው። እግዚአብሔር ዘተናገረ ምስለ አቡነ አብርሃም ከአብርሃም አባት እኔ
አምላክ ነኝ ከአባታችን አብርሃም ጋር የተናገረው እግዚአብሔር ያባቶችም አምላክ ነኝ ትእዛዜን ጠብቅ የፈጠሩን ቃልና ትእዛዝ ጠብቅ እኔም ለልጅ ልጆችህ ርስትን የዘላለምን ህይወት ርስት ሰጣቸዋለሁ ያ ርስት ወንጌል ነው ክርስቶስ ነውና መንግስተ ሰማይ ነውና ያንን ሰጣቸዋለሁ አለው ለአብርሃም በኦሪት ዘፍጥረት ያው ምዕራፍ 12 እስከ ምዕራፍ 24 ድረስ የምናገኘው ምስጢር ማለት ነው አብርሃም አምኖ እግዚአብሔርን ወጣ ከእግዚአብሔር ደግሞ ምእመናንን ልጆች አድርጎ ሰጠው በክርስቶስ የዳኑትንም ዘሮቹ ተብሎ እንዲቆጠሩ አደረገለትና በቅዳሴ ውስጥ ካሉ ምስጢራት አንዱ ይሄ ነው ለማለት ፈልጌ ዝማሬ መላእክት ያሰማልን ቃለ ህይወትም ጭምር ከትርጓሜው ጋር ስለ ፈትፍቶ ስለቀረቡልን እግዚአብሔር ያክብርልኝ እና እንደውም እንደዚህ ትርጓሜውም ሲያቀርቡ ያስታውሰኛል የሐዲስ ኪዳኑን ያሉት የሆነ ወቅት ላይ ስንነጋገር ስጠይቆት ነበር ስለ ሰዋስወ ብርሃን ጳውሎስ ገና እኛ የተነጋገረ ነው ልክ ከቅዳሴው ጋር እንዳደረጉት የተለያዩ ጉባኤ ቤቶች ገብቶ ነው መጀመሪያ ሐዲሱን የተማሩት ኋላ ወደ አዲስ አበባ ነው የገቡት ሰዋስወ ብርሃን ለመሄድ እንዲሁም ቅዳሴውን ከአካባቢ ሰዎች መጀመሪያ ኋላ ደግሞ ለመስክርነት ያል እስከ ትግራይ ድረስ ወደ ደብረ አባይ ወደ ተከዜ ወንዝ አባ ሳሙኤል መታሰቢያ ገዳም ያለበትና ይሄ ሐዲሳቱን ስትማሩት ይሄንን ቢያብራሩልን ኋላ ሰዋስወ ብርሃን ውይይት ነገር እንደነበር ነግሮኛል ከዚህ በፊት እዚ ጎጃም በነብሩ ጊዜም ውይይት ነበር ወይስ መጀመሪያ እስከመረዳው ራሱ ግዕዝ ቃሉ አለ ከዛ አማርኛው ላይ ትንታኔው ወይም ሀተታው አለ እና እነዚህን ሁለት በመሸምደድ ነው ወይስ በዛን ሰዓትም ውይይት ነገር ነበር ወይ እንግዲህ ያው መጀመሪያ ሰሜን ጎጃም ይያለው በጎጃም ውስጥ ይያለው አንድ አመት ነው የተማርኩት አንድ አመት ከመንፈቅ ነው 7 ወር እንደዛ ነው የተማርኩት እዚህኛው መጥቼም ያው ተዋሶ ብርሃን ኋላ ነው የገባሁት አዲሳት ትርጓሜ ቤት ነው የገባሁት እና ትምህርቱ መጽሐፍ ቅዱስ ነው አዲስ ኪዳንን ነው የምትማረው እና እሱን በቃል ትይዛለ የማቴዎስ ወንጌል ምዕራፍ 1 ከሆነ ምዕራፍ 1 ክፍል አለው አንቀጽ አንቀጽ አለው በዚያ ምስጢራት አሉ ታሁን ምስጢር አለው የራሱ አፈታት አለው አንድምታም አለው አንድምታውን ብቻም አይደለም በዚያ ላይ ውይይት አለ የተለያዩ ምስጢራትን ሊቃውንቱ እያመጡ ከተለያዩ መጻሕፍት በመጽሐፉም ከተጻፈው በላይ በመጽሐፉ በተርጓሚ ከተቀመጠውም በላይ ዋናው ውይይቱ ላይ ነው እውቀት የምታዳብረው መምህራኑ ጥያቄና መልስ አለው ውይይት አለው ተማሪው ወጥቶ የተለያዩ መጻሕፍትን እያገላበጠ እያየ የጥንታውያን መጻሕፍትን ከነ ቅዱስ ቄርሎስ ከአባቶች አስተምህሮ ጀምሮ የተለያዩ ብሉያትን ምስጢራትን ሊቃውንትን እያነሱ ለዚያ ለሚማሩት ትምህርት ከቃሉ ጋር እያገናኙ አባቶች ያሉትን ከጥንትም በብሂልም የመጣውን በቃልም በትውፊትም በእውቀትም የመጣውን የምትወያይበት የስነ መለኮት ቦታ ነው ያ በደፈናው በጣም ያደክማል በቃል ነው ሁሉን ነገር የምትይዘው አሁን እንግዲህ ጊዜው እየቆየ ሲሄድ ያው አገልግሎት ላይም እየተሰማራን በሐላፊነትም ተሰማርተን ስንሄድ ትንሽ ወደ አገልግሎኔ በስፋት የሀገረ ስብከትም ስራ አስኪያጁኝ ከዚያ በኋላ ብዙ ቦታ ሰርቻለሁ ብዙ ቢሮም ሐላፊነትም እንትን ብያለሁ ዞሮ ዞሮ ግን ብዙ ምስጢራትን ብዙ ቀቶችን ለማግኘት ብዙ ጥረት አድርገን ነበረ በመጠኑ ያው የቤተ ክርስቲያን አውቀት እንኳን ብዙ ነው ግን ግዜ ኑሮን
ይሄም እድል ሰጥቶን ነው። ያው እንግዲህ ከየት እንደተነሳው ታቃለ ብዙ ቦታ ነው በዚህ አሁን ያልተገለጠ ብዙ ታሪክ አለ። በብዙ ያልሄድኩባቸው ትምህርት ቤቶች ብዙ ናቸው። በቅኔም ቤት በዜማም ቤት ቢሆን እንዴ ዝም ብሎ አንድ ቦታ አይደለም የሄድኩት። በቅኔውም ጊዜ በዜማውም ጊዜ በቅዳሴውም ጊዜ በሐዲሳቱም ጊዜ አንድ ቦታ አይደለም የሄድኩት። ጎንደርም ሄጄ ነበር ያው ጊዜው አነሰ እንጂ ዘመንበረ መንግስት። ዋናው ግን በብዛት ጎጃም ውስጥ ነው የቆየሁት፣ ሸዋ ውስጥ ነው የቆየሁት። እና ከዚያ ወደ ሰዋስወ ብርሃን ከመሄዴ በፊትም እኮ ቀጥታ ከሰሜኑ ክፍል ዝዋይ ነው እኮ ይኖር ነው ዝዋይ ገዳም ከአምስት ዓመት ያላነሰ እዚያ ኮርስ አለ የቤተ ክርስቲያኒቱ የምትሰጠው። የመጻሕፍት ነው የቅኔ ኮርስ ስልጠና ነው ስልጠና ነው። በነገረ መለኮት ሆኖ ሁለት ጊዜ ነው የተማርኩት። እና እዚያም ደግሞ በሰሜን የሰበሰብኳቸውን እውቀቶች ማለት ያዳበርኩት እዚያ ዝዋይ ገዳም ውስጥ ነው፣ ዝዋይ ካህናት ማሰልጠኛ ውስጥ ነው። ያ በጣም ረቂቅ ቦታ ነው። በተለይ ደግሞ ስርዓትን የቤተ መቅደስን ስርዓት የቅድስናን ስርዓት በስርዓት መኖር ከግቢ አትወጣም፣ አትዝረከረክም፣ ስራ አትፈታም፣ መጽሐፍ ቅዱስ ጥናት፣ ማታ ማታ የጸሎት ሁልጊዜም የጸሎት ስርዓት ቅድስናን ህግን ስርዓትን የቤተ ክርስቲያንን ከቤተ መቅደሱ ጀምሮ እስከ አውደ ምህረቱ የስብከት ዘዴን ከሰው ጋር እንዴት መኖር እንዳለብን እዚያ የነበሩ ስንት ሊቃነ ጳጳሳት አሁን አሉ፣ ስንት ደረጃ የደረሱ ብዙ ሊቃነ ጳጳሳት የወጡበት ቦታ ነው። የብፁዕ አቡነ ጎርጎሪዎስ ታላቁ የሸዋ ሀገረ ስብከት ሊቀ ጳጳስ የነበሩት በትምህርት ቤትነት ያቋቋሙት ብዙ ማህበራት፣ ትልልቅ ማህበራት፣ ትልልቅ ምሁራን አባቶች ከዚያ የወጡ እንደውም ትልቅ እውቀት የነገረ መለኮት ውይይትና የመጽሐፍ ቅዱስ ግንዛቤ በኃይለኛው ያገኘንበት ቦታ ቢኖር ዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ነው። ረጅም ጊዜ ነው የቆየሁት እዛ፣ ወደ አምስት ዓመት የሚጠጋ ነው። እዚያው ነው ክህነትም የተቀበል ነው። እጅግ የቅድስና ቦታ ነው። እጅግ የስርዓት ቦታ ነው። ዛሬ እዚያ ይኖሩ እዚያ የተማሩ አባቶች በዓለም ሁሉ አሉ። ጓደኞቻችን ከየት እንደመጣ አትጠየቅም። እንደ ፋሚሊ አብረህ የምትኖርበት ነው። እኔ እዛ ስኖር ነገዴ የት እንደሆነ ጎሳዬ ከማን እንደሆነ አንድም ተማሪ ለአንድም ተማሪ አንስቶ ይሄን አይናገርም። እንደውም ቅድም ሳነሳልን እኔ የገለጽኩልን እንጂ እዚያ ገዳም ገልጬ አላውቅም ከየት እንደተነሳው። ማንም የሚጠይቅ የለም። እንዴት አይነት መንፈሳዊ ቤተሰብነት፣ እንዴት አይነት ቅድስና የአቡነ ጎርጎሪዎስ የሰሩት እዛ ነው አይናችን ራሱ የተገለጠው። ከዚያውን ከምንለው አብነት ትምህርት ቤት በላይ በስርዓት እግዚአብሔር ቁጭ ብለን ራሳችንንም መጽሐፉንም እንድናይ በህዝብ ፊትም ቆመን በሚገባ የእግዚአብሔርን ቃል እንድናስተላልፍ መሰረት የሆነን የፊተኛውም አቡነ ጎርጎሪዎስ አሁንም በህይወት ያሉ በናዝሬት በምስራቅ ሸዋ ያሉ አቡነ ጎርጎሪዎስ እና በዚያ ውስጥ የነበሩ ሊቃውንት ነበሩ። ትልልቅ ከፊተኛው አቡነ ጎርጎሪዎስ እሳቸው ውጭ ሀገርም የተለያዩ ቴዎሎጂዎችም ተምረው ለሀገራቸው ቁም ነገር ሰርተው ስንቱን ሺውን ቤተ ክርስቲያኒቱን አይኗ የበራ ነው፣ ግን የበለጠውን ደግሞ ለወንጌል አገልግሎት እንድትነቃቃ ያደረጓት የበለጠ ማለት ነው ብፁዕ አቡነ ጎርጎሪዎስ ናቸው። የብዙዎቻችን አባት ማለት ነው፣ የፊተኛውም ያረፉትም አሁን በህይወት ያሉትም ማለት ነው። እና በጣም እዚያ መቼም ያ ገዳም የሚገርም ቦታ ነው። እርግጥ እንደሱ አይነት ብዙ ምሁርም አሉ፣ ሌሎችም የካህናት ማሰልጠኛዎች አሉ። ያ ግን ስመጥር ነው።
ብቃት ካለው የስልጣና ጋር ማለት ነው። በጣም የሚገርም ምንም አይነት እረፍት የለም አመት እስከ አመት አርማው ጽራት በሌለበት። አዎ ማለዳ ተነስተ ጸሎትና ኪዳን አለ። ከዚያ ደግሞ ጾም ካልሆነ የሻይ ጊዜ አለ። ከዚያ ወደ ትምህርት ትሄዳለ። ከትምህርቱ ሲያልቅ እረፍት የለም። ወደ ምሳ ጊዜ አለ፣ ይደወላል፣ ትመጣለ። ከምሳ ጊዜ በኋላ ደግሞ እንደገና ትምህርት አለ። ከትምህርቱ በኋላ የስራ መደብ አለ። የሚቆፍር ይቆፍራል፣ እንጨት የሚያቀርብ ያቀርባል፣ ቤተክርስቲያን የሚያጸዳ ያጸዳል። ሁሉ ስራ አለው። ያለ ስራ የሚቀመጥ ምንም ሰው የለም፣ ተማሪ ምንም የለም። አትክልት የሚያጠጣ ያጠጣል። ስራ አለው ተማሪው እያንዳንዱ። ያንን ሰርቶ ቆይቶ ጸሎት አለ፣ ማታ ይደወላል። ሁሉም በህብረት ተሰብስቦ ቤተክርስቲያኑን ሞልቶ ውዳሴ ማርያም አለ፣ መሐረነ አብ አለ። ይሄ ብቻም አይደለም፣ ወንጌል ስልጠና አለ፣ የመጽሐፍ ቅዱስ ስልጠና አለ። የመጽሐፍ ቅዱስ እያንዳንዱ መጽሐፍ ቅዱስ ከነ ተመሳሳዩ በቃል እየተነበበ ሰዎች እየተነሱ በቃላቸው እየተናገሩ ተራቸውን ይሰብካሉ። የስብከት ልምምድ አለ ማታ ማታ ሁልጊዜ። በጣም የሚገርም እኔ እሱ ባህል እሱ አሰራር ለቤተ ክርስቲያናችን በሁሉ ቦታ ቢኖር ምዕመናንም ሆነ ወጣቶች ካህናትም ሆነ ሁሉም ያላቸውን እውቀት በተለይ በማታው አገልግሎት በማታው የጸሎት ጊዜ እንደ ዝዋዩ ቢሆን አለ። በየቦታውም የቤተ ክርስቲያን አገልግሎት አለ። እርግጥ ማታ ማታ በኢትዮጵያ ግን እንደዚያም ቢሆን እንደ ዝዋይ እንደ ምሁር እና አንዳንድ ገዳማት የሚሆን ቦታ አለ ብዬ አላስብም። እና እዛ ነው የበለጠ ደግሞ የቤተ ክርስቲያኗን ስርዓት ህግና የስብከት ዘይቤ እንዴት አድርገን ራሳችን ከቤተ ክርስቲያን ጋር እንዴት እንደምናኖር ከህዝቡም ጋር እንዴት እንደምናኖር የሰለጠንበት ሰው የሆንበት ወደ ሰዋስወ ብርሃንም ከዚያ ተነስቼ ነው የሄድኩት። እዚያ ገዳም ውስጥ ቆይተን ክህነት ተቀብለን ከዚያ ገዳምም ነው ወደ እንደገና ወደ ሰሜን ወደ ትግራይ ወደ ደብረ አባይ ሄደን ቅዳሴውንም ወስነን አስመስክረን እዚያ ውስጥ ያለውን ስልጠና ወስደን ከቤተ መቅደሱን ስርዓት በሚገባ ወስነን ክህነቱን ተቀብለን ክህነቱ ቅስናው ደግሞ ምንኩስናው እንዴት መሄድ እንዳለበት ቅዳሴውን እንዴት መቀደስ እንዳለብን እንዴት መስበክ እንዳለብን እንዴት ማስተዳደር እንዳለብን እዚያ በቃ ኃይለኛ ስልጠና ነው። እዚያ ውስጥ ያለ ቀኑ ሁሉ ስልጠና ነው። በቃ አራት ዓመት ከተቀመጥክ አራቱን ዓመት ቁጠራቸው። በቃ እነዚህን ቀኖች ስፍር ቁጥር የሌለው ስልጠና ነው። እረፍት የሌለው እውቀት ነው። እዚያ የትምህርት ጊዜ ነው የነበረው። በጣም የሚገርም ነገር ነው። በዚያ ነው ወደ ሰዋስወ ብርሃን ወደ ትልቁ ኮሌጅ ይሄድ ነው። አሁን እሱም ኮሌጁ ነው የዝዋይም ትምህርት ቤት ቴዎሎጂ ሆኗል። እሱም አሁንም አድጓል ወደ ቴዎሎጂነት። እና እንደ መላእክተ ምድር ነበራችሁ ማለት ነው። እንደዚህ አይነት ለኃጢአት ጊዜም የማይሰጥ ኑሮ ጠቃሚ ነው ብዬ አስባለሁ። እና ሌሎችም ራሳቸው ከእንደዚህ መማር ይችላሉ። በእንግሊዝኛ ቋንቋ አንድ ዘይቤ ያለ idle hands do the devil's work. ስራ የሌለው እጆች የዲያብሎስን ስራ ነው የሚሰሩት። እና እንዳስቀመጡት ለኃጢአትም የማሰብ የማሰላሰልም ጊዜም አልነበራችሁም። በቃ የእጅ ስራ አንዳንድ ሰዎች ተሳስተውም የሚንቁትን የእጅ ስራ እየሰራችሁ እንዲሁም እሱም ራሱ መንፈሳዊ ነው ግን መንፈሳዊ ከሚባለው የአእምሮ የጉሮሮ ስራዎች የስብከትን የዜማ የሰራችሁ ነበር። እና ይሄ ስልጠናው መዋቅሩ ግሩም ድንቅ እንደነበር በደንብ ነው ያብራሩልን። እና የበለጠ ደግሞ እንዲዋጥልን በዛን ሰዓት እንደ ሁሉም ነገር አይጋለጥም እንዳሉት ውስጡን ትንሽ ፈጥነን ነው የተናገረው። የሰው ሙሉ ህይወት በአንድ ቀን አይጠናቀቅም። ብዙ ጊዜ መጥቶ ስለሚባርኩን ተስፋ እናደርጋለን። ንስፎ ግን ለጊዜው ያህል ወይም በሰዋስወ ብርሃን ሆኖ ወይም እዛው በዝዋይ ቅዱስ ገብርኤል ሆነው በራልኝ አሉ እና
የበራሎት ቅስመት ወይም ትዝ ካሎት ከንግግሮቹ ከውይይቶቹ ማካፈል ይችላልው ለሁሉም ሰው ከሚሉ አንድ ወደ አይምሮ የሚመጣ ነገር ካለ እሱን ቢያካፍሉን አንድ ስፔሲፊክ የሆነ ንግግር ሆነ ውይይት ወይም አንድ ቅጽለት ይሄ ነገር በቃ እንደ በፊት አላየውም በአዲስ አይን ነው ማየው ይሄንን ነገር አገልግሎትም ሆነ ስብከትም ሆነ መጣፍ ሆነ መንጠሱ ቅብጥሱ አው ምንድነው በብፁዕ አቡነ ጎርጎሪዮስ አባባል በረከታቸው ይደረብንና የምንኖረው ለፍትፍት አይደለም ነው የመነኮስ ነው ለፍትፍት አይደለም ነው አንዱ ሁለተኛ አንተ ሐላ አይን ነህ ነው ካህን ስትሆን ዲያቆን ስትሆን አንተ የህዝቡ አይን ነህ ኃላፊነት አለብህ ስትወጣ ጣባቂ ነህ ኖላዊ ነህ ህዝብ ሲባል በቋንቋ በነገድ የሚለያይ በአካባቢ በመልካ ምድር የሚለያይ በባህል የሚለያይ በእውቀት የሚለያይ በችሎታ ማለት ነው ግን ያንን ፕሮፌሰሩንም ታች ያለውን ዝቅተኛ እውቀት ያለውንም ማይከላዊ እውቀት ያለውንም ሌላም ሃይማኖት ያለውን እና የተለያየ ቋንቋና ባህል ፍላጎት ያለውን ህዝብ ፊት ነው የምትቆመው እና ያንን አስተባብረህ ነው የምትመራው መንፈሳዊ አመራር ማለት ይሄ ነው ይሄ ህዝብ በፈቃዱ የመጣ ህዝብ ነው አስገድደው አይደለም በፈቃዱ አምኖ የሚመጣ ህዝብ ነው ይሄንን ህዝብ ስበህ ለማያዝ ለማስተዳደር አይንነህ አንተ ነው እዚያው እንትን አንተ አይንነህ የዚያ የእግዚአብሔር የቤተክርስቲያኒቱ አይንነህ ማህበራዊም ሆነ መንፈሳዊ ኃላፊነት አለብህ የሚለው ነው ውስጤ የተቀረጸው እዚያ ገዳም ውስጥ ማለት መንፈሳዊም ሆነ ማህበራዊነት ኃላፊነት አለብህ መንፈሳዊውን ህይወት ለመስበክ ወደ ህዝብ ስትሄድ ማህበራዊ ኑሮ ከህዝቡ ጋር የኖርክ ነው የምትኖረው ደግሞ ከኢትዮጵያ ከኦርቶዶክሳዊ ህዝብ ጋር ብቻ አይደለም የምትኖረው የተለያየ ሃይማኖት የተለያየ ቋንቋ የተለያየ የአኗኗር ዘይቤ የአኗኗር ሲስተም ያላቸው ሰዎች ጋር የተለያየ ልምድ እውቀት ያላቸው እጅግ የሰለጠኑም ማይከላውያን የሆኑም ከከተሜውም ከአርሶ አደሩም ከሁሉም ጋራ ማለት ነው አልፎም ከምድር ፍጥረታት ጋር ነው የምትኖረው ከአየሩም ሁኔታ ጋር ነው የምትኖረው እና ስለዚህ አይነነ ኃላፊነት አለብህ ነው ኃላፊነት ይስማሃል ስለ ሀገር ስለ ቤተክርስቲያን ስለ ሰው ይስማሃልና ተዘጋጅ ነው ስለዚህ ነው የምትዘጋጀው ሄደህ ህዝብን ልትመራ ነው ልታገለግል ነው ኃላፊነት ልትቀበል ነው እና ራስህን በሁሉም አዘጋጅ ብለው ነው የሚያስተምሩትና እኔ እንግዲህ በዚያን ጊዜ ስማር ጥቅም አይደለም የሚታየብኝ ካህን ሲሆን ኃላፊነት አለብኝ ብዬ ነው የማስበው ካህን ከሆንኩ በኔ እንደተማርኩት ከሊቃውንቱም እንዳየሁት ሌባ መሆን አልችልም የሰውን የኔ ያልሆነውን ማግበስበስ አልችልም መዋሸት አልችልም መካድ አልችልም ወደ ኋላ መመለስ አልችልም ትልቅ ኃላፊነት ለኔ ከክርስቶስ ተሰጥቶኛል ብዬ እንዳስብ የተደረኩበት ቦታ ነው ክርስቲን እርግጥ ካህን ብቻ አይደለም ይሄ ኃላፊነት ክርስትና ማለት ቅዱስ ህዝብ ለርስቱ የተለየ ወገን የእግዚአብሔርን በጎነት ሊናገር የተመረጠ ትውልድ ይለዋል ኦርቶዶክሳዊውን ህይወት በቅዱስ ጳውሎስ በኤፌሶን መልእክቱ የመጀመሪያው ምዕራፍ ላይ ቁጥር 4 ላይ ቅዱስ ህዝብ ለርስቱ የተለየ ወገን የእግዚአብሔርን በጎነት ሊናገር የተመረጠ ትውልድ ይለዋል ክርስትና ማለት የተመረጠ ምንድነው የተመረጠ ትውልድ ለምንድነው ሰዎች
ወደ አንድ ቦታ ስንሄድ ራሱ ለየት ያለ ቦታ የተመረጡ ይባላሉ አይደለም? የተለዩ ናቸው ይባላል። እንደውም እርግጥ በገንዘባቸው ነው በብዛት በሀብታቸው እና በእውቀታቸው ነው፣ ግን የህዝብ ኃላፊነት ያለባቸው ሰዎች የተለየ ቦታ ይቀመጣሉ፣ ይሰጣቸዋል፣ የተለየ አስተሳሰብም አላቸው ተብሎ ይገመታሉ፣ ይታመናሉ። በእነሱም አይምሮ ነው ያው ይሄ ዓለም የሚመራው ከእግዚአብሔር በታች ማለት ነው። እነሱ በእነሱ ፍልስፍናም ጭምር ነው በቀን የምንሰማው ነገር ማለት እና ይሄ የእግዚአብሔር ቃል ደግሞ ከፍልስፍናዎቹም ከሳይንሶቹም ያለፈ የሰማይን መንግስት ውክልና ይዘ በምድር የምትኖርበት ማንም ሰው ወደ አንተ ሲመጣ በፈቃዱ በፍቅሩ ምንም ፖሊስ አስገድዶ ሳይሆን ራሱ አምኖ የሚመጣ ስለሆነ ያንን ሰው ለማገልገል ግዴታ ኃላፊነት መንፈሳዊ ግዴታ አለብህ፣ ኃላፊነት አለብህ፣ ጥንቃቄም ያስፈልግሃል ነው በዚያ እንግዲህ የኖርንበት። አዎ ያ ህይወት እስከዛሬ ከኛ ጋር አለ ማለት ነው። ያቺ እነሱ በልባችን የሳሏት ህይወት ይኸው እስከዛሬ በእግዚአብሔር ኃይል ያቺ እውቀት ያቺ ጥንቃቄ ትጠብቅሃለች እንዳለ መጽሐፉ። ያቺ እነሱ ከነሱ የተማርናት ህይወት ስትጠብቀን የእግዚአብሔር ኃይል እንዳለ ሆኖ እሷም በውስጣችን ስታቃጭል ትኖር ቃጭል አላት እቺ ደውል አላት ስትደውል ትኖራለች። እዚህ ደርሰናል። ብዙ ነገር ውስጥ አልፌ ነው አሁን እዚህ የደረስኩት። ያ ሁሉ ጉዞ፣ ያ ሁሉ መከራ፣ ያ ሁሉ ደስታ፣ ረጅም ጊዜ ስጓዝ ያቺ መሰረት ናት ማለት ነው። በአባቶች ጋር ያሳለፍኩት ረጅም ጊዜ በተለይ ደግሞ የዘዋዩ ከዘዋዩም አልፎ በሰዋስወ ብርሃኑ የተለያዩ የስነ መለኮት ትምህርቶችም አንብቤያለሁ፣ ተምሬያለሁም ከተለያዩ ምሁራን እና ስለዚህ ይሄ ነው። እስቲል አሁንም እየተማርኩ ነው ያለሁት። እንደ አቅሜ እዚህም ሀገር አላረፍኩም። ያው እንግዲህ የሰው ሀገር ቋንቋው ጠንከር ቢልም ያንተ ቋንቋ አንድ ትምህርቶችን እንግልጥ አረ እንግልጥ አረ የኔ እንግሊዝኛ አረ አሜን ብያለሁ። በዚህ ወቅት ልጆችን ዲያቆናትን ሳሰለጥናቸው እዚህ የጴጥሮስ መልእክት ያስተማርኳቸው ነው እና እዛ ላይ በእርሶ ህይወት የሚገኝ ሁለት ጥቅሶች ወደ አይምሮ ብቅ ስላሉ ላካፍሎ ብዬ ነው። እዛ ላይ አንዱ ኃላፊነትና ግዴታ ይሰማኛል ላሉት ሁሌም ስለ ውስጣችሁ ያለው ተስፋ የተዘጋጃችሁ ሁኑ የሚል ቃል እዛ ጴጥሮስ መልእክት ላይ ይገኛል። ሁለተኛው ደግሞ ከአባቶች ከሊቃውንቱ ከመምህራን የተማሩትን ነገር ማንም ሰው ቢያገለግል እግዚአብሔር በሚሰጠኝ ኃይል ነው ማገለግለው እንዲል ይመክራል የእግዚአብሔር ቃል። ቅዱስ ጴጥሮስ ሐዋርያው እንደዚህ ይለላል እና በጣም እግዚአብሔር ያክብርልኝ ይህንን ታሪኮ ስላካፍሎን። እንደ ማጠቃለያ ጥያቄም ልጠይቆት የምፈልግ ብዙ ሰዎች ምዕመናን አብዛኛውም ጊዜ የሚጠይቁን ጥያቄ አለ እና በጥሬው ነው አባ አረጋዊ ያልኩት ከመጀመሪያው ቆመስም ብል መምህረ ቅዳሴ መጋቤ ሐዲስ ሳልል እና እንግዲህ በታሪኮ ሰዎቹ ይህንን ሊረዱ ይችላሉ እና በዚህ በሐዲስ ኪዳኑ ኬት ልጀምር እንድረዳው ደግሞ ምን ላድርግ? እንደዚህ የመሳሰሉ ጥያቄዎች ብዙ ጊዜ ሰማለሁ እና እንደኔ ከይቅርታ ጋር እንደ ሰበብ ይመስላል ላለማንበብ ጊዜ ላለመስጠት፣ ግን ከእርሶ ሐዲስ ኪዳንን ለማንበብ እና በመረዳት ለማንበብ ለምዕመናኑ ምን አይነት ምክር እንዳለው ከዛ ሌላ ቃለ ምዕዳን ካለው እና በጸሎት እንዲዘግሉልኝ በትህትና ጋብዛለሁ። ከዚህ ከመምህረ ቅዳሴ ሆኖ ከመጋቤ ሐዲስነት ሆኖ ወርዶ ወደ እኔ ማይከል በትትና ጥሬን ስለተቀብሉልኝም ጭምር አመሰግነዋለሁ እና እርሶ ይዘጋሉ ማለት ነው። አሁን ሐዲስ ኪዳን በእኛው ደጅ ነው ያለው። እኛ የሐዲስ ኪዳን ቤተ መቅደስ ውስጥ ነው ያለ ነው። ዘመኑ ራሱ የሐዲስ ኪዳን ቤተ መቅደስ ነው። ቤተ ክርስቲያን ደግሞ የእውቀቶች ማይከል ናት። የእውቀት ግምጃ ቤት ናት። በዛሬ ጊዜ ቅዱስ ቃሉን እንዴት ነው የማውቀው? እንዴት ላውቅ እችላለሁ? እንዴት ላምን እችላለሁ? እንዴት ወደ እግዚአብሔር መምጣት እችላለሁ ብሎ መጠየቅ አይቻልም። ምክንያቱም መጽሐፉ ራሱ ሲናገር
ጽድቅንና መዳንን ከሰማይ አውጥቶ አንጥቶ ማን ይሰጠኛል እንዳትል አጠገብህ ነው ያለው። ባህርን ተሻግሮ ማን ያመጣልኛል እንዳትል አጠገብህ ነው ያለችው። ዓለምን ዞሮ ማን እውቀትንና ጽድቅን ያመጣልኛል እንዳትል እዚያው አጠገብህ ነው ያለችው። ጌታ ኢየሱስ ክርስቶስ ወደ ዓለም በመጣ ጊዜ መንግስተ ሰማያት ሰናያማይ ከሌክሙ መንግስተ ሰማይ በልባችሁ ውስጥ ነው ያለችው፣ በእጃችሁ ነው ያለችው። ምክንያቱም እግዚአብሔር የሚናገረው ከመንፈሳችን ጋር ስለሆነ ያዕቆብ እግዚአብሔርን ባገኘው ጊዜ ያዕቆብ እግዚአብሔርን ያገኘበትን ቦታ ቤትኤል አለው። ቤትኤል አለው አይደል? ይሄ የእግዚአብሔር ቦታ ነው፣ የእግዚአብሔር ስፍራ ነው አለው። ምክንያቱም እግዚአብሔር ያዕቆብን አገኘው፣ ያዕቆብ እግዚአብሔርን አገኘው። እንደውም ካልባረከኝ አልለቅህም አለው፣ ስምም ሰየመለት። እና ይሄ ነው ክርስትና፣ አምላክን ካልባረከኝ አልለቅህም ስንለው እግዚአብሔር የሚሰጠን ስም አለ፣ የሚሰጠን ስራ አለ፣ የሚሰጠን እውቀት አለ፣ የሚሰጠን አብርሆት አለ። እግዚአብሔር መንፈስ ነው። እኛውን በእኛ በስጋ ጠባይ የምንገምተው ነገር አይደለም። እግዚአብሔር መንፈስ ነው፣ የሚሰግዱለትም የሚያመልኩትም በእውነትና በመንፈስ ያመልኩታል ይላል። እና ስለዚህ አንድ ለእርሱ ለመገዛት ፍላጎት ካለ፣ ከእርሱ ጋር ለመኖር ፍላጎት ካለ፣ የሰማነውን በመምህራን የምንማረውን ቤተክርስቲያን የምትሰብከውን እለት እለት ደግሞ እግዚአብሔር ወደ ልባችን የሚያመጣው እውነት እሱን ይዘን እውቀት ሁልጊዜም በእጃችን ነው ያለው። ማንበብ ነው፣ የእግዚአብሔርን ቃል ማንበብ በጣም ወሳኝ ነው። ለመጸለይ መቆም የእግዚአብሔርን ብርሃን ያመጣል። ሁሌም ወደ እግዚአብሔር ጉባኤ መሄድ ነው፣ ወደ እግዚአብሔር ቤት። እግዚአብሔር ቤት ውስጥ አላዋቂ ነው የምንላቸው ካህናትን አላዋቂ ናቸው ብለን እንኳ የምንገምታቸውን አዋቂ ናቸው ሁሉም ካህናቶቻችን፣ መምህራኖቻችን። ግን እነሱ እንኳ ኮልታፋ እንኳ ቢሆኑ መናገር እንኳ ባይችሉ እንኳ ልብሳቸውን አይተን የምንማርበት ሁኔታ አለ፣ እኛ ፍላጎት ካለን ማለት ነው። እና ከእግዚአብሔር ጉባኤ መሄድ፣ የእግዚአብሔርን ቃል በሚነገርበት ኦርቶዶክሳዊ ቦታ ሁሉ መገኘት እና የእግዚአብሔር መምህራንን እግዚአብሔር የሾማቸው መምህራንን ጳጳሳትን ካህናትን መጠየቅ እግዚአብሔር በነቢያት በሐዋርያት በጻድቃን በሰማዕታት በሊቃውንት የሰጠንን መጽሐፍ ማንበብ መመርመር ማወቅ እና ማወቅ ብቻም ሳይሆን ደግሞ ከክርስቶስ ጋር ለመኖር ቅዱሳኑንም ማየት ተጋድሏቸውን እንዴት እንዳሳለፉ በእግዚአብሔር ቤት ውስጥ የተማርነውን የሰማነውን የቅዱሳንን ተጋድሎ የቅዱሳን ህይወት እሱንም እንደገና ዘወር ብለን ከራሳችን ህይወት ጋር ማገናኘት እለት እለት ደግሞ እግዚአብሔር በእኛ ህይወት የሚናገረው ነገር አለ በየቀኑ በተፈጥሮም በራሳችንም አኗኗርም በቆይታችን እዚህ ዓለም ላይም አጠገባችን በሚኖሩ ሰዎችም ዓለማችን ላይ በሚፈጠረው ሁኔታም አገራችን ውስጥ በሚደረገው በማህበረሰባችን መካከል ባለው ችግርና ደስታ እግዚአብሔር የሚያስተምረን ብዙ ነገር አለ እና ከዚያ ሁሉ እየተማርን መዳናችን ወደኛ ሌሊቱ ያልፋል፣ ቀኑ ቀርቧል። የጨለማውን ስራ አስወግዳችሁ የእውነትን ጋሻ ጦር የብርሃንን ጋሻ ጦር ልበሱ ይላል በሮማ መልእክቱ ቅዱስ ሐዋርያ ጳውሎስ። ካመንበት ጊዜ ይልቅ መዳናችን ወደኛ እየቀረበ እውቀታችንም እየበዛ ማስተዋላችንም እየጨመረ ነው መሄድ ያለብን። እኔ ቀድሞ ክርስቲያን ነበርኩ የሚለው አይሰራም። አንዳንድ ሰዎች እኔ ኦርቶዶክስ ነበርኩ ይላሉ። ኦርቶዶክስ ማለት እኮ ክርስቶስ ምስጢረ ስጋዌ ማለት ነው፣ ቀጥተኛ መንገድ ማለት ነው። ቀጥተኛ መንገዱ ትክክለኛው መንገዱ ትክክለኛው ጎዳናው የሆነው ጌታችን ኢየሱስ ክርስቶስ ነው። ኦርቶዶክስ ስንል ክርስቶስ መንገዴ ነው፣ እውነቴ ነው፣ ህይወቴ ነው፣ ሰላሜ ነው ማለታችን ነው። ተዋህዶ ስንል የእግዚአብሔር መጀመሪያ ቃል የነበረው በእግዚአብሔር ዘንድ የነበረው ራሱ እግዚአብሔር የሆነው እርሱ ስጋችንን ከድንግል ማርያም መዋሃዱን የሚያሳይ ነው። ስለዚህ ክርስትና ነበርኩ አይባልም። ክርስትናውን የምንኖረው ህይወት ነው። እለት እለት የምናነበው ራሱ ንባብ ብቻ አይደለም፣ መጽሐፍ ቅዱስ ጸሎትም ጭምር ነው። ወንጌለ ዮሐንስ ጸሎት ነው ራሱ፣ መልእክተ ጳውሎስ ጸሎት ነው ራሱ፣ ግብረ ሐዋርያት ራሱ ጸሎት ነው። መጽሐፍ ቅዱስን ማንበብ፣ ዳዊትን ማንበብ፣ ውዳሴ ማርያም ማንበብ። ውዳሴ ማርያም ውስጥ ምንድን ነው ያለው?
እንደው በቀላሉ ፈቀደ እግዚ ያገዘው ለአዳም ብዙ ነው ወትኩዘ ልብ ስንል ምንድነው ምንለው አዳምን ነፃ ያወጣው ዘንድ እግዚአብሔር ወደደ ያዘነውን በአጥያት ይወሰቀለውን ነው ዳሴ ማርያም ውስጥ ምስጢረ ስጋዌ ነው ያለ በዚያ ውስጥ ደግሞ ለእግዚአብሔር ውለታ የዋሉ ዑነትን የኖሩ በቃሉ ያነበቡ የኖሩት ሰዎች የሚታወሱበት ነው የድንግል ማርያም እናትነት የሚነገርበት የቅዱሳን ገል አለ ያ የቅዱሳን ገል የነሱ ከክርስቶስ ጋር ያሳለፉት ተጋድሏቸው ታሪክ የሚነበብበት ነው እና ያንንና ሃይማኖት አበው አለ የተለያዩ መጻሕፍት አሉ መጻሕፍት ሊቃውንት አሉ እነዚህን ሁሉ በመናነብበት ጊዜ ለህይወታችን በቂ የሆነ አስተምህሮ እናገኛለን እና እንግዲህ በስንፍና ውስጥ በረከት የለም በስንፍና ውስጥ ዕውቀት የለም በስንፍና ውስጥ ራሱ ሃይማኖትም መከተል ትክክለኛ የጠራ ሃይማኖትም መኖር አይቻልም ማለት ቀጥተኛውን የክርስቶስን መንገድ ኦርቶዶክሳዊን ህይወት በትክክል ለመኖር ማወቅም ያስፈልጋል ሁልጊዜ ጠያቂ መሆን ብቻም አይደለም የሰማነውን ለሌሎችም ደግሞ ማስተላለፍ መቻል አለብን ማስተማር መቻል አለብን እና ሁልጊዜ ሂደንተ እንደምንሳለመው ሁሉ ከምንሳለመው አምላክ ጋር ተጣብቀንም መቀረት አለብን ያው ዕውቀቱንም ስነ መለኮቱንም አላማውንም ክርስትናውንም ከተቻለ ገዳማዊውንም ህይወት ካልተቻለ ደግሞ ይሄ የክህነታዊውን ህይወት እሱም ካልተቻለ ዓለማዊውን ቢኮን መልካም ትዳር መልካም ወጣትነት ቅዱስ ህዝብ ያምላኩን በጎነት ሊናገር የተመረጠ ትውልድ አሁን በእምነቱ በእውቀቱ እግዚአብሔርን በማመኑ ራሱን የገዛ ትውልድ ደግሞ የኖርንበት ህይወት መጥፎ ህይወት ሊኖር ይችላል የተለያዩ ሱሶች የተለያዩ ልምዶች የተለያዩ የህይወት ሸካራ የሆኑ አስቸጋሪ ነገሮች ይገጥሙናል እኛንም የሃይማኖት አባቶችን ሳይቀር ወደ እግዚአብሔር ቃል በቀረብንና ዑነትን ያበዛን ከእግዚአብሔር መንፈስ ጋራ እየሰራን በመንሄድበት ጊዜ እግዚአብሔር ራሱ በውስጣችን ይሆናል እኛም በውስጡን ሆናለን የህይወታችንን ለውጥና ያለን ብርሃናችን እየሰፋ እየበዛ ይሄዳል መዳናችንም እየጨመረ ይሄዳል አምላካችንም በእኛ አዳዲስ ስራዎችን ይጀምራል በቀድሞ ሁላችን የተለያዩ ድክመቶች ይኖሩብናል እነዚያ ድክመቶች ከነዚያ ካለማወቆች ወራት አሳልፎ ሰዎች ሁሉ ንስሐ ይገቡ ዘንድም ጭምር የማወቅን ወራት ያመጣል ያንን የማወቅ ወራት ቁጭ ብለን መጠበቅ አይደለም ማንበብ ማወቅ መስማት መጠየቅ ሊቃውንቱ ሞልተዋል እግዚአብሔር ይመስገን አውና ትራተ ቤተክርስቲያንን መማር ክርስቲያናዊ ስነ ምግባርን መማር ቅዱስ ቃሉን መጻፉን በደንብ ማንበብ ይሄ የህይወት ደብዳቤ ነው ይሄ የመንግስተ ሰማይ ደብዳቤ ነው ይሄና የመንግስተ ሰማይ ደግሞ መግቢያ በሩ ብሉያቱ ሐዲሳቱ ትርጓሜው ድጓው ጾመ ድጓው ቋቋሙ ይሄ ሁሉ ተክላላ የተወለደው ከዚህ ነው ሊቃውንቱ ከዚህ ነው የመጣው ሰዓታቱ ቅዳሴ ሁሉ እና የእግዚአብሔርን ቃል ማንበብ ማወቅ በጣም ወሳኝ ነገር ነው ብዬ አምናለሁ ክብር ዲያቆን ሄኖክ እግዚአብሔር ይባርክልኝ በጣም ነው ማመሰግነው አሜን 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 በጸሎት ይዝገ ይሄ ራሱ ንግግሮ ጸሎት ነው ሆኖም ግን ለካራቴው እንግዲህ በጸሎት ይዝጉልን እሺ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን እግዚአብሔር አምላካችን ይባርከን ይቀድሰን በቅዱሳን ጸሎት ሁሉ ይባርከን እንዲሁም አንተንም አገልግሎትህን ይባርክልህ በጣም ዲያቆን ሄኖክ በጣም ትጥራለህ ሃይማኖቱን ኦርቶዶክሳዊ ሃይማኖትን ለመግለጽ ለሌሎችም ለማካፈል ወጣቶችም በተለይ በእንግሊዘኛው በዚህ በሰው ሀገር ነውና ያለነው አንተ ደግሞ ሀገርህ ነው ሌሎችም እዚህ ሀገር የተወለዱ በአሜሪካ ምድር በመላው ዓለም ያሉ ለእንግሊዘኛ ተናጋሪዎች ደግሞ እግዚአብሔር አንተንም ለነሱ ቀስቃሽ ሰባኪ መንገድ አመልካች ሆነህ
እንድትረዳቸው እግዚአብሔር አስነስተውሃል በርታ እግዚአብሔር ካንተ ጋር ይሁን ፍራህን ይባርክልህ ትዳርህንም እግዚአብሔር ይባርክልህ ኑሮህን ሁሉ እግዚአብሔር የተባረከ ያድርግልህ እንግዲህ ለምድራችን ለሀገራችን ኢትዮጵያ ለዓለሙ ሁሉ እግዚአብሔር ሰላምን እንዲሰጥ እንግዲህ ባለንበት በዚህ በስደት ሀገር ደግሞ በመህረቱ እንዲጎበኘን በሰላምም ወደ ሀገራችን መመለስ ለምንፈልገው እንዲመልሰን እዚህም መቆየት ለሚፈልጉት ደግሞ በሰላም እንዲያኖራቸው የአምላካችን ቅዱስ ፈቃዱ ይሁንልን አቡነ ዘበሰማያት እግዚአብሔር ይባርክ ይቀድስ እግዚአብሔር ይስጥ እግዚአብሔር ይባርክልኝ ይፍታ